بسم الله الحمد لله الذي هدانا لهذا وما كنا لنهتدي لولا ان هدانا الله اما بعد احييكم بتحيه الاسلام من خالد روحي السلام عليكم ورحمه الله وبركاته كبراتنا كبران ودي زو سعيد يا واتساب جروب تيليجرام ابلتشاتشن يا دكتور زين تيوب اندمتكرماتوال الحمد لله يا قول السلام كل عام انفر لله الحمد انجدي يا واتساب جروباتشن كدكتور زين تيوب كتلقق 48 ساعات ويم دغمو كهولت قنات بوالا ودنانتو انشو نشي درساتوا الا تسنيو دمو بدمنيا بروجرامون تطبقوا ود دكتور زين تيوب ان شاء الله انشو نش مرا አራት ክፍል 69 ወደ እናንተ ይደርሳል ባላፍ ቀን ማለት ነው። እንግዲህ ፕሮግራሞቻችንን አሰናድተን ወደ እናንተ በቅ ብለናል። ፕሮግራም በብራት ካናተ ጋር ቆይታ ማድረገው ዶክተር ዘይን አብድልባሲት ካንቺነስ ጸሐፊ ቢንት መሐመድ ጋር በመሆን ያው ከኛለሁ ማለት ነው። በዚያ ጋጣይ አንድ መልእክት ማስተላልፈው ቢዝነስ ረቢል ሞላ አንዳንድ ሰዎች አንቺነስን ከዚህ በፊት በመጽሐፍ ለማሳተን ሞክራለ የሚሉ ሐሳቦችን አንስተን ነበር። ብዙዎች አንዳንድ ጊዜ ታተማለ የሚሉ ሐሳቦችን አንስተዋል። ባላፍ ቃድ እስካሁን ድረስ የታተመ ነገር የለም። ለማሳተም ግን ኢንሻአላህ የራሳችን ሂደት እንቅስቃሴ እናደርጋለን። አላህ በልካለውም ደግሞ አንዳንድ ሐሳቦችን እንዳሰብናቸው ከሆነ ባላፍ ቃድ አንቺነሽ በጣም መሳጭና አስተማሪ ነገር ነው ብለን ስለምናስብ የነገራቶች መስተካከል ከመጡ ወዲዮ ወዲ ቪዲዮ የሚቀየርበትን ሂደት የራሳችን ሲስተም ነው ለፊት እናስበበት ነገር ይኖራል። ባላፍ ቃድ እንግዲህ ያው መልካም ቆይታ ከኛ ጋር እንዲሆንላችሁ እመኛለሁ። ከዛ መካከል ቢንት መሐመድ ኮሜንት ታነቢያለሽ የአንቺነሽ መልክቶች ላይ? አው ማሻአላ በጣም ብዙ ነው። አንድ አንዴ እንደውም በቃ ወነታ ሰምቶ ጨርሰውት ነው እስክል ድረስ ለውጡ የሆነ ታይም ላይ ወጣ ብለ ገባስተል 300 የነበረው 400 ምናምን ነገር ሆኖ ታየዋለ። ሰው በቃ በጁ ይዞ እየተጣባበቀ ነው ወይ ምናምን ነገር ነው ተለው። እንደውም መሃል ላይ ኮሜንቱ ላይ አረ በመቼው እኔ አንደኛ ኮሜንት ሰጣለሁ ስለ ይሄ ሁሉ ሰው ቀደመኝ ምናምን ነገር የሚሉም አሉ። እና መስፋት ደግሞ የሚያደምጡት ነገርስ ላይ ማለት አሁን ጨረሱት ያንድ ሰዓት ፕሮግራም እና ብለሽ? አዎ ማለት ከተለቀቀ ትንሽ ታይም በኋላ ብዙ ኮሜንቶችን ስታይ እነት ሙሉን አንበበውት ነው ወይስ እንደው በመለቀቁ ብቻ ነው ገና መጀመሪያ ኮሜንት የሚሰጡት? እንደዛም አሉ ይመስለኛል። በተደጋጋሚ ስማቸው አንድ አይነት ይሁንና መጀመሪያ ላይ እንኳን መጣችሁልን ስለተጠብቃችሁ ነበር በጉጉት ነው የሚያሉ። መጨረሻ ላይ ደግሞ ሰምተውት ድጋሚ እንዲ ቢሆን የዛሬው ሰሞት ላይ እንዲ ነገር ቢፈጠር ከዚህ በኋላ እንዲ ቢኖር ምናምን የሚሉ ሐሳቦችን ይሰጣሉ። በእርግጥ ይመስለኛል ስለተለቀቀና ከሰሙትም በኋላ የሚጨምሩ ይመስለኛል ሳስብ። እና በጣም ደስ የሚል በቅጽበት ነው እንግዲህ በአንድ ሰዓት ውስጥ ምናምን አከባቢ ላይ እኛ አሁን ይሄን ነገር አድምጦት ነው ብለን እናስባለን። ግን ኢቭን አልፈውት ነው ብለን እንኳን እንዳናስብ በፍጥነት ሐሳቦቹ ዲቴል ተረድቷቸው ሐሳብ ሲሰጡት ያለሽ ምናምንና ስለዚህ ውድ አድማጮቻችን በቅጽበት ስለምታደምጡት ደስ ፍሮናል። አንቺነሽ በህይወት ቅጽበት ይቀጥላል በአላህ ፍቃድ። እንግዲህ በዚህ አጋጣሚዎች ላይ ኮሜንቶች ኢንሻአላህ እናነባለን። ከዚህ በፊት ስሞቹን ላይ አልጻፍናቸውም በአጋጣሚ ሆኖ ሐሳቦቹ እንደ አይዲያ እናነሳ ነው። በጣም ከሺዎች የሚቆጠሩ ወይም በመቶዎች የሚቆጠሩ ኮሜንቶች ውስጥ አራት እና አምስት ኮሜንቶች ነው ለዛሬ መረጥ ነው። ከዚህ በኋላ ግን የራሱ የሆነ ፕሮግራም ይኖራል ብዬ አስባለሁ። ኮሜንት ሐሳብ ስለምትሰጡን ከጎናችን ስለሆናችሁ ሞራል ስለምትሰጡን ከልብ እናመሰግናለን። እንግዲህ የአንቺነሽ ውስጤናት የሚላሉ ዘዋሴድ ውስጤ ነው የሚላሉ ቢንት መሐመድም ውስጤናት እኛ ተወዳጅ ቆንጆ መልእክቶችን ያስተላልፋሉ። እናመሰግናለን በዚህ አጋጣሚ ማለት ነው። በያላችሁበት ደግሞ በዱዓችሁ እንድትረሱን ብለን ኢንሻአላህ መልእክት እናስተላልፋለን። ዱዓ አድርጌላችኋለሁ ምንም ሰው ታያለሽ እና እነዚህ ደስ የሚል ነገሮች ለሐቂቃልክ እንደጨረስኩት ዱዓ አድርጌላችኋለሁ ኢንሻአላህ አትሉላችሁም እንድትሰጣችሁ እንዲህ እንዲያደርግላችሁ አላማችሁ እንዲሳካ ምናምን የሚሉ ሰዎች አሉና የምር ትልቅ ነገር ደግሞ ይሄ ነው። ከወሬ እንዳለ ሆኖ ሐሳብ ሞራል መስጠቱ እንዳለ ሆኖ ሐቂቃ የምር ደግሞ የውስጥ እንትናቸውን ገልጸው አላህ ጋር ለኛ እንዳማላጅ ዱዓ ሲያደርጉ ሐቂቀተን በጣም የሚያስደስቱ ነገሮች ናቸው። ከልብ ከልብ እናመሰግናለን ከኛ ጋር ለምታደርጉ ቆይታ። ወደ ኮሜንቶቹ ሐሳብ ስጥ ቢንት መሐመድ የመጀመሪያ ሐሳብ አለና ሳሊሃን ከማሚዎች ሌላ ላገባት አይገባም እንደዛ ሌላ ሰው ካገባትማ ነገር ሁሉ ተበላሸ ትላለች እህታችን። ምክንያቱን ማስቀምጣለች እንግዲህ ተበላሽበት ሊበላሽ የሚችልበት ምክንያት ሳሊሃ ማለት የፉኤ ምርጥ ስጦታ ናት ለማሜ ትላለችና እስኪ ምናልባት ይሄን ያለችበት ምክንያት ይመስለኛል በጣም ጥሩ አድማጭ ናት በያስባለሁኝ ወደ ኋላ ይመልሳናልና እስኪ ከዚህ ላይ ይሄን ያለችበትን ነገር እንደው ሐሳብ ኤክስፕሌን ማድረግ ከቻልሽ። አዎ ይመስለኛል ክፍል 20 ቤቶች አካባቢ ላይ ፉኤ ለማሜ ስጦታ መስጠት አስቦ ግን ምን ባረግለት ምን ያስደስተዋል ማርክ የሆነ ነገር ቢሰጠው ለማሚያ አዲሱ አይደለም ብርቁ አይደለም ግን በቃ ሲያስበው ውስጥ የሚያስባትን ሳሊሃ የኔን ፊሊንግ ገትቺ ቀለሷ ሳልፈ ይመስጠት ይሄ ትልቅ ስጦታ ነው ብሎታለም። አባቱ ጋር ወደ ቱርክ ነው መጀመሪያ አካባቢ ሲጓዙ
መሄጃው ላይ እንግዲህ የሆነ ቀኑ ሲደርስ ማስተላልፈልህ እምሰጠህ ትልቅ ስጦታ አለ ብሉታልና እንዳለችው እነተም ሳልሃይ ማሜ ስጦታናት ግን ማሜ ይሁን ተቀባዩ ወይስ ፉኤ ራሱ ስጦታው ምን ያገረሽበት ይሆን እንግዲህ ያው አላህ ይዳፍ ይጨምራል ወይም ደግሞ ራሱን መልሶ ይተካላችኋል እስካለ ድረስ የሰጠው ነገር ራሱን ታገኘዋለህ ወይስ በዚያ አጋጣሚ ምን ተረከ ለላህ ሸይ አዲላል ለአላህ ብሎ አንድ ነገር የተወሰው ወይ የተሻለ ነገር ይተካዋል ሲል ከሷ በላይ የተሻለ ከሌለ እንግዲህ እሷም ተመልሶ ወደ እሱ ይደርሳል የተሻለ ካለ ደግሞ ከሷ የተሻለ አላህ ይለግሷል ብለን እናስባለን እንግዲህ እሱን አብረን ምን አይሆነው እኛም አሁን ላይ መዋራት ምን ይችላል ነገር ስላል አይደለ ማለት ነው መልካም እንግዲህ ወደተኛ ጥያቄ ዘዋ ሰድ አፍቃሪና ወዳጅ ነኝ ኢንሻአላህ ትብርቶቻችን ወድላችኋለሁ እንዲም ደግሞ ሰብስክራይብ ካንዴ በላይ ሚቻል ቢሆንሮ ሺ ጊዜ 100 ጊዜ ባደረኩላችሁ ደስ ይለኛል ተላለችና ሹክራን ጀዛኪላ ኸይር በኒያሻ ግን ተሻለ በያስባለሁ ኢንሻአላህ ሌላኛው ሶስተኛው ኮሜንት እየሰጠችን እህት እስኪ አይከፈልበት ትላለ ኮስተር ብላ ስናስባት ማለት ነውና በአላህ እንደፈ ያለባልን ይስጥሽ በሉኝ እስኪ አላህ እንደሆነ አይቸግረውም ትላለች እነተም አይቸግረው አላህ قادر ነው ቻይ ጌታ ነውና ስለዚህ አላህ ፈኤን የፈኤ አይነት ገጸ ባህሪ ያለው ወይም ደግሞ ባህሪ ያለው አለም ከሱ የተሻለ ነገር ይወፍቅሽ ብለናል በዚህ አጋጣሚ መልእክት ማድረስ ከቻለም ንወክር አይደለ ፈኤ እንግዲህ አዎ አላህ ይወፍቃት ከሱ በተሻለም ደግሞ ልቧ ያሰበውን ካሰበችው በላይ አላህ ይስጣት ና እንደዛ እንላለን ለሌሎቻችን በዚህ አይነት ህይወት ውስጥ ላይ ኢንሻአላህ ያላህ ምርጥ ሰው ባሪያን ምናምን በዚህ አይነት ሁኔታ ፍላጎትና ኢንተረስት ያላችሁ ሰዎች በአላህ ፍቃድ ከእናንተ ጽናትን አላህ ቢፈልግም ግን በእዝኒ ረቢል መውላ ይሰጣችኋል እኔ ከዚህ ጋር አንድ ነገር ብቻ ነገር ምናልባት ዛሬ ተገለባበጥ እንዳይሉ ሐሳቡ መጨረሻ ላይ እንዳይመስላችሁ እንጂ አንዳንድ ጊዜ ሐቂቃ ሰዎች ተዳር ላይ የብዙቻችን ችግር ነው ማንንም ገለገለ የምንለው ነገር አይደለምና ምንድነው ያንተ ምርጫ what's your choice ይባል ሰውዬው እኔ እኮ ኢማን ያለው ብርቱ የሆነ ሴቱም ወንዱም ይላልና ግን ምንም ኢማን የሌላትና የሌለው ወንድ ግን በሆነ መልኩ ሲያንበረክካቸው ያን አላማቸውን የሚረሱ ሰዎች አሉ ግን ጽናት ያስፈልጋል በየትኛውም መጃና አላህ ነገራቶችን ያስተካክልልን ምርጫችን ሁሉ የምጽናት ያለ ይሁን ስል መልእክቴን አስተላልፋለሁ ሌላኛው መልእክቴ ደግሞ እነት ግን አሁን አለ በዛም ትላለች ወታችን እሷም እንደታችን የተበሳጨች ነው መስለው ለምን ማሜና ሳሊያን አታጋቡልን ትላለችና የነሱን መጋባት እየተጠባበቅኩ የኔ ማግባት ረሳሁ ትላለችና እንግዲህ ኢንሻአላህ አትርሽባት ዘንጊ እንላለን ምክንያቱም ማሜና ሳሊያ የመገናኘት እድላቸው እንግዲህ አናቀውም አንድ ሳንቲም ወደ ላይ እንደመወርወር ነው ስለዚህ ባክሽን ያራስን ህይወት ለመርሳት እንዳትሞክሪ እንላለን ምናልባት እንግዲህ ማሜ ሳሊሃ ማሜ አንድ ሰው ሳሊሃ አንድ ሰው መመረጥ ስለችል እሷ መመረጣው አይነት ሰው ካለ እንግዲህ አናቀም ኢንሻአላህ እሱን ደግሞ ምርጫስ የተስተካከለ የና ያማረ እንዲሆን ከወዲሁ ምክራችን እናሳስባለን እንግዲህ ከታችን መርየም ይላል እዚህ ጋር ግን በአጋጣሚ ጻፉት መጨረሻ ላይ ነው ሽክረለኩም ስለሐሳቦቻችሁና አመሰግናለን የክፍል 69 ምዕራፍ 4 ፕሮግራማችን ይቀጥላል ዶክተር ዘይነት ዩቲዩብን ሰብስክራይብ ሼር ላይክ በማድረግ ከጎናችን እንድትሆኑ ከወዲሁ ምልክታችን አስተላልፋለን የመጨረሻው ምልክቴ ደግሞ አንቾነሽ ከክፍል 1 ጀምሮ በአላ አፍቃድ ወድናንተ ላልሰማችሁ ሰዎች ሰማችሁም ደግሞ እንዳድሽ ተሐድሶ ለማድረግ የምትፈልጉና የየለት እንቅስቃሴያችሁን መፈተሽ ለምትፈልጉ ሰዎች ባላፍቃድ ወድናንተ መድረሱን ይቀጥላል በእያላችሁ በሰላማችሁን ያብሳል አዩ ቡፌውማ ሁለት ቦታ ይሆን አንዴ ቶሎ ቶሎ ብለን ልጆቹም ስላሉ እናስተካክለው አይመስልሽም ወንድና ሴት እኮ እንዳይቀላቀል ብዬ ነው እሺ ማሜ ይችግር የለም አለችው ሀያት ደከመሽ መሰለኝ ሲላት አረ ለሳዲ ያልሆነ ምን ሆነሃል አለችው ነይስኪ ነይ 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 የኔ ወደህት አለ ማሜ ተው በዚህ ስፖርተኛ የሚሰራጅ አቀፍኩ ብለህ እንዳጨፈልቀኝ አለችው አግኝተሽ ነው ሲል ማሜ ተው ሰዓት እየሄደ ነው ቱሉ ቱሉን በል አለችው እሺ እሺ ሀዩዬ አላት ሳዲ ጋር ልሄድና ቀለበቱ ምናምን ላዘጋጃጅ አይመስልህም ስትለው እሺ ሀዩቲ ሂጂ ሂጂ አለ
ሳአዲ የትዬ መሪማን ጉልበት ሳመችና ማልቀስ ጀመረች። ማሜ ጠጋ ብሎ ሳአዲ ያንቺ እኮ ደስ የሚለው እኛው ጋር ነሽ ይላት። አይ ማሜ እኔ የሚያስለቅሰኝ እሱ አይደለም። ከሰው እኩል ቬሎ ለብሼ ከቤተሰቦቼ ጋር ከእናት አባቴ ሆኜ በኖርኩበት ቤት መሞሸሬ ነው። እንደኔ ማን እድለኛ አለ? አይ ሀጂ ምን ነው የዛሬን እንኳን አይተውኝ ቢሆን ኑሮ ስትል ማሜ አንገቱን ደፋ። ሀያት በይ በይ ተነሽ፣ ሙሽራው እየመጣ ነው። እንግዲህ ይቺን 3 ቀን በደንብ ፏ በሉ አለቻት። ማሜ እኮ ዝም ብለህ ነው፣ እዚሁ ቤታችን ብንሆን ምን ችግር አለው አለች ሳአዲ። ማሜ ሙሽሮቹን ሀጂ ኤም ሆቴል ላይ ለ3 ቀን አረፍ እንዲሉ ብሎ ክፍል ይዞላቸዋል። ባክሽ ለወጉም ተሞሽረሽ ወጣ ስትይ ነው ጥሩ አላት። ኧረ ባክህ እሺ ይሆንልህ። የዛሬ እለት ምንም አመሰግናለሁ በሚለው ቃል ብቻ የሚቋጭ አይደለም እያለች ባልየው እነሱ ወዳሉበት ክፍል መጣ። ካባዋን ከደረበች በኋላ ብድግ አለች። ሀቢብና ሳዲቅ ከሙሽራው ኋላ ሆነው ያደምቃሉ። ሁኤ በር ላይ ሆኖ በማሜ ስልክ ይቀርጻል። ሙሽራው የሳዲ እናትና አባት ግንባራቸውን ሳመና ወደ ትዬ መሬም አጠጋ ብሎ ቤቱን የሰርግ ቤት ያርገው፣ በጣም አስደስታችሁኛል። እናንተን የመሰለ ቤተሰብ በመቀላቀሌ በጣም እድለኛ ነኝ አላቸው። አብሽር አብሽር ልጄ አሉት። ወደ ማሜ ጠጋለና የምሩን በሆነ መልኩ አጥብቆ እቅፍ አደረገው። አንተ ትክክለኛ ያለህ ባሪያ ነህ። አለኝ ኑራችሁ፣ አግኝቻለሁ አግኙ የምትል ምርጥ ሰው ነህ። አላህ ይጨምርልህ። በህይወቴ በእንደዚህ አይነት መልኩ አገባለሁ ብዬ አስቤውም አልሜውም አላውቅም ነበር። አይቼም አላቀውን አሳየኸኝ። እንደው ገና በስልክ ሳወራ አውቄሃለሁ የትልቅ ሰው ልጅ መሆንህን አለው። ሀቢብ ወደ ማሜ ዞሮ በጣም በጣም ማሜ እኮ ምርጥ ሰው የሚለው ቃል አይገልጸውም። ወይኔ ረስሚቲ፣ እኔማ እንደምንም ብዬ ይሄ ልጅ ላንቺ መዳር አለብኝ። እስኪ ዛሬ እንኳን የሆነ ተአምር ልስራ። ምን ላድርግ አሁን የሆነ ጉዳይ ገጠመኝ ብዬ ልሂድ? ከዛ ረስሚን ማሜ ቤት ያምጣት? አይ እንዲህ እንዲማ እያልኩኝ ማቀራረብ አለብኝ ወይስ? አረ ይሄን እያረኩ ካላቀራረብኳቸው የወደዳትን ልጅ ብቻ እያሰበ ፊት ለፊት የሚያየውን እድል በራሱ ይዘጋል። በዛ ላይ ፍቅር መላመድ ነው። በእኔ በኩል የሚጠበቀው ነገር ያቺኛውን እንዲረሳ ከረስሚ ጋር የሚገናኙበትን መስመር ማመቻቸት ነው። መፍጠን አለብኝ ብሎ ውስጡ ላይ እያብሰለሰለ የነበረው ሀሳብ እንዳይታወቅበት ይመስል ማሜ የሆነ ጉዳይ ገጥሞኛል፣ አስቸኳይ ነው፣ ና ተብያለሁ፣ ልወጣ ነው። ረስሚ አመሻሽታ ትምጣ፣ ትንሽ ትጫወትና አድርሳት ካላስቸገርኩ አለው። እንዴ ወዴት ነው በዚህ ሰዓት? ሙሽራዋ ትውጣና አብረን እንወጣለን ሲል ኖ ኖ ኖ አስቸኳይ ነው፣ እስካሁን ራሱ ላንተ ብዬ ነው ማሚዬ፣ ረስሚን አድርሳት። ደክሞኛል ብለህኝ አታውቅም። አይ ኧረ ማሜ ምንም አልሆንኩም፣ ግን እረፍት ስለፈለግኩ ነው። አይ የሆነ ነገርማ ሆነሃል። ማሜ መኪና ገቡ። ፉፉዬ በቃ እንደዋወላለን ሲለው እሺ በምን ላግዝህ ማሚዬ? ወይ ሀቢብን እህት እኔ ላድርሳት ሲል በጣም ደስ ይለኝ ነበር፣ ግን በዚህ ሙድ ምንም አድርግልኝ አልልህም አለ ማሜ። የፉኤ ሁኔታ እያሳሰበው ችግር የለም ጥራትና ላድርሳት። አንተም እነሱን ሆቴል ካስገባህ በኋላ ቶሎ ተመለስ፣ ዛሬ ደክሞህ ነው ያልከው፣ በጊዜ አረፍ በል አለው። እሺ ፉፉዬ በቃ እደውልልሃለሁ፣ ደህና አደር
ብሎ አቀፈው። ሶስተኛ ወገን ሆኖ ለሚመለከታቸው ነገ የሚገናኙ ጓደኛ ማቾች አይመስሉም። ማሜ ወደ ሀጂ ኤም ሆቴል ጉዞ ሲጀምር ፉኤ ረስሚን ጋቢን አርጎ ወደ ነሀቢብ ቤት አቅጣጫውን አዞረ። ፉኤና ማሜ የሚወዱትን ቃሪ የአቡበክር ሻጥሪን ቁርአን ለሰስ አርጎ ከፍቷል። ስሟን ጠየቃትና ትኩረቱን ወደ ራሱ ሀሳብ አደረገ። የቁርአን አያዎቹን አለፍ አለፍ እያለ ከቃሪው ጋር አብሮ ይቀራል። የረስሚን ስምና ሰፈር ለመጠየቅ ሲል አናገራት እንጂ ሌላ ወሬ ካፉ አልወጣም። በሀሳብ ብዙ ባህሮችን ተሳፍሯል። አጋጣሚ ሆኖ ቃሪኡ የሱረቱ ኢስራ ምዕራፍ አንቀጽ 25 ላይ ደረሰና ልቡን የሚነካ መልእክት አስተላለፈለት። ረብኩም አዕለሙ ቢማ ፊ ንፉሲኩም ይላል። ጌታችሁ እሱ በልቦቻችሁ ያለውን አዋቂ ነው ሲል አይኑ እንባ ግጥም እንዳለ በሆዱ እንዲህ አለ። አዎ ጌታዬ፣ ማሜም ይሁን ሳሊሃ ውስጤ ምን እያሰበ እንዳለ አያውቁም። ረያን እንደሚወዳት ቢነገር ማንም ምንም አይመስለውም። እኔ ግን እሷን ወደድኩ ብልና ማሜም ወደዳት ብል አለና አቆመው። እስኪ ጌታዬ፣ እኔ እናንተ የምናውቀውን ሚስጥር መሆን ባለበት መልኩ አስተካክለው ብሎ በቁርአኑ እየተደመመ እነ ረስሚ ቤት ደረሱ። እዚህኛው በር ስትለው እሺ እሺ ሀቢብን ዘይሪልኝ ሲል እሺ ሹክረን ብላ አንገቷ እንዳቀረቀረች ወረደች። አዲስ አበባ ቀን ሲዋከብ የነበረው ህዝቧን ቦታ ቦታ ሲይዛ በመንገድ ዳር መብራቶች ደምቃለች። የሀጂ ኤም ሆቴል ውበቱ በምሽት ይጎላል። ግቢው ሲገቡ የሚጀምረው ለጥ ያለው አስፓልት አትክልቶች ጋር ተያይዞ በሚደምቀው መብራት ልዩ መስህብ ፈጥሯል። የመጨረሻው ፎቅ ላይ የሚገኘው ውብ መስገጃው ክፍል ውስጥ የመግሪብን ሰላት ሰግደው ወደ አራተኛ ፎቅ የክፍል ቁጥር 425 ላይ የሙሽሮቹን ሻንጣ ይዘው ገቡ። ሙሽሮቹ ልብስ እስኪቀያየሩ ድረስ ማሜ መናፈሻው ላይ ለጥንዶች የሚሆን ጠረጴዛ በሚያምሩ መብራቶች አስጊጦ እራት እንዲበሉ ታች እንዲወርዱ አስደረገና ደስ የሚል ምሽት እስከ 5 ሰዓት አሳለፉ። ማሜ ተሰናብቷቸው ከወጣ በኋላ መንገዱን ይመለከት ጀመር። ጭር ብሏል። መኪኖች አልፎ አልፎ ረጅም ርቀት እያበሩ ይነጉዳሉ። ማሜ የካሳንቺስን ሰፈር ዝግ እያለ እየነዳ ባለበት ሁኔታ ላይ ጥቁር የተጣበቀ አጭር ቀሚስ የለበሰች ሴት መኪናው እንዲያቆምላት ምልክት ሰጠችው። የለበሰችው ሂል ጫማ ለመራመድ የከለከላት ይመስላል። የተጠቀመችው ሜካፕ በምሽትም ቢሆን በደንብ ይለያል። ማሜ ላቁምላት ወይስ ምን ይሻላል እያለ ሴት መሆኗንና በዚህ ምሽት ምን ፈልጋ ነው ሰው የምታስቆመው ብሎ ጠጋ አርጎ አቁምላት። መስታወቱን ዝቅ አርጎ እሺ እህት ምን ነበር አላት። ፈገግ ለማለት እየሞከረች እያወክ ትጠይቀኛለህ እንዴ አለችው። ማለት አለ ግንባሩን ሽብሽብ አርጎ። ሸኘኝ እሺ አለችው። ወዴት ነሽ ሲላት ወደ ሰፈር ልበልህ አለችና ጋቢናውን በድፍረት ከፍታ ገባች። ለምን አመሸሽ አለና ምን አይነት አለባበስ ነው ደግሞ የለበሰችው አለ በሆዱ። የተጣበቀው ቀሚስ ከሷም አልፎ ለሚያየት ሰው ያሳፍራል። ምን ላርግ ብለህ ነው? ስራችን ነው አለችው። ስራችን ስትይ አልገባኝም ሲላት፣ ኦ ፋራ ነገር ነህ እንዴ! በዚህ ሰዓት ሴት ልጅ መንገድ ዳር ከቆመች ስራዋ ምን ሊሆን እንደሚችል መገመት አቅቶህ ነው አለችው። እንዴት አለና ያ አላህ ሴተኛ ሲል አቋረጠችውና አትጨርሰው፣ ሙስሊም ነህ አለችው። አዎ መሐመድ እባላለሁ ሲላት አንገቷን ደፋች። እሺ እኔ እናት፣ እኔ እንኳን እንድሸኝሽ ያስቆምሽኝ መስሎኝ ነበር። እኔ እንደ ሌሎቹ ያንቺን ስራ አስቤ ያስገባሁሽ መስሎሽ ከሆነ ተሳስተሻል። ግን ያው ከባለቤቱ በላይ ማንም አያውቅም ነው። በተቻለሽ መጠን ይህን ስራሽን አቁሚ። ታውቂያለሽ የስንት ቤት ትዳር በእናንተ የተነሳ እንደሚፈርስ፣ ስንት በሃይማኖቱ ጠንካራ የሆነን ወጣት ወንጀለኛ እንደምታደርጉት ሲላት፣ ሁሉም በእኛ ነው የሚፈርደው። አሁን ትወስደኛለህ ወይስ አትወስደኝም አለችው። ወዴት ነው የምወስድሽ ሲላት፣ ለስራ ነዋ ቤትህ ስትለው መኪናውን ፍሬን ይዞ አስቆመና ውረጂ፣ ሴትን ልጅ በዚህ ሁኔታ ሳያት እርክስ ነው የምትልብኝ። እንዴ እንዴት እንደዚህ ትላለህ አለችው። በቃ አልፈልግም፣ ሃይማኖቴ አይፈቅድልኝም። አብራኝ እንድተኛ የምፈልጋት ብቸኛ የሴት ንግስት አለችኝ። ለስሜት ብዬ የዘቀጠ ስራ ላይ መገኘት አልፈልግም። እሺ አሁን ሰዓት አትግዳይብኝ፣ ውረጂልኝ አላት በቁጣ። አየህ ሁላችሁም እንዲያላችሁ እኛን እንደ ባለጌታ ያላችሁ ያሻችሁን ነገር አድርጋችሁ ስትጨርሱ
አለችና አቋረጠች። ለማልቀስም ቃጣት። እና ምንድነው ሲላት፣ አየህ እንዳንተ አይነቱ ለንግስቱ ታማኝና ለሃይማኖቱ ተገዥ ብሎም ስሜቱን በትክክለኛ መንገድ ብቻ ማራመድ የሚችል ወንድ ቢኖር ኖሮ እኛኛ እዚህ ቦታ አንቆምም ነበር። በዚህ ስራው 3 አመት ሆኖኛል። ገና ዛሬ ፊት ለፊቱ የተራቆተችን እስት ቆማ መጣሁልህ ስትለው የገፋት አንተን አንዳየው። ሙስሊም ነኝ ብለህ ታምናለህ? ከቤተሰብ ጋር ተጣልቼ ያገባሁት ባሌ የ8 ወር ጻልጅ ጥሎብኝ ጠፋ። ልጄ ታመመ። በሰዓቱ ከ165000 ብር በላይ ተጠየቅኩ። ይኸው ዛሬ 3ኛ አመት ሆኖኛል። በእርግጠኝነት ይህን ስራ ባልሰራ ኑሮ ልጄን አሁን በህይወት አላገኘውም ነበር። በቀን ቢያንስ ከ1500 እስከ 2500 ድረስ እሰራለሁ። ልጄን በማስታገሻ ካላህ እገዛ ጋር እዚህ ድረስ አድርሼዋለሁ። አሁን የመጨረሻ ቀዶ ጥገና ያስፈልገዋል። ሴቭ ያደረኩት ብር የተወሰነ ይጎለዋል። እሱን ስጨርስ ይህን ስራ አቆማለሁ። የማንም የትዳር መበተኛ ምክንያትና የዝሙት ቤተሰብ መሆን አልፈልግም። ንግግርህ ከባድ ሆኖብኝ ነው ይህን ወሬ ያጫወትኩ። ለማንኛውም አድናቂህ ነኝ፣ አመሰግናለሁ። የልብህን ንግስት እድለኛ ነሽ በልልኝ ብላ መኪናውን ከፍታ ወረደች። ማሜ ደንግጧል። ምን እንደሚላት ግራ ስለገባው ስትወርድ ምንም ቃላት አልተነፈሰም። 1:30 ከሆነው በኋላ ምን እንደሚላት ግራ እየገባው ከመኪናው ወርዶ እናት ስሚ ስሚ እያለ ተከተላት። ምን ፈለክ? አንተም እንደሌሎቹ ሆነ ሐሳብህን ቀይረህ እንዳይሆን አለችው። አረ እንደዛ ታስቢ። እሺ ምን ያህል ብር ነው የጎደለብሽ አላት። አይዞህ ትንሽ ነው፣ እርዳኝ ለማለት አይደለም የነገርኩ። ቻው ደህና ደር አለችው። ኖ እንደዛ ታስቢ ፕሊስ፣ ሌላ ምን ምልሽ ነገር አለኝ አላት። ምንድን ነው ስትለው የጎደለብሽን ብር ንገሪኝ መጀመሪያ አላት። ቀላል ነው 40000 አለችው። ሃይማኖትሽ ግን እርግጠኛ ሙስሊም ነሽ ማለት ስቲል ነው ወይስ አሁን ቀይረሻል ሲላት፣ አረ እባክህ ምንም የተወረድኩና ለእስልምና ሃይማኖት የማልመጥን ርካሽ ሴት ብሆንም እስልምናዬን ግን ወደዋለሁ፣ መቼም አልከፍርም አለችው። በጣም ጥሩ እሺ፣ ነይ አንዴ መኪና ውስጥ ግቢ አላትና የጋቢናውን በር ከፈተላት። ሳታቅማማ ተመለሰችና ቀጥ ብላ ገባች። ማሜ መግባቷን ካየ በኋላ ዞረና ገባ። እሺ ልጅሽን አሳክመሽ ስጨርሺ ስራውን አቆማለሁ ብለሻል፣ ከዛ ምን ለመስራት ነው ያስብሽው አላት በተረጋጋ መልክ። አረብ ሀገር ለመሄድ አለችው። በህጋዊ ነው ሲላት፣ አዎ እሱማ ግድ ነው ስትል፣ ልጅሽ ማን ጋር ያድጋል ታዲያ ሲላት፣ እናቴ ሁኔታዬን አይታ በጣም ተሰምቷታል። አረብ ሀገር ሄጄ በቋሚነት ስራ ከጀመርኩ ልጄን እንደምታሳድግልኝ ቃል ገብታልኛለች አለችው። እሺ አረብ ሀገር ምን ያክል ጊዜ ትቆያለሽ? እዛው ለመቅረት ነው አለማሽ ወይስ ሲላት፣ 1-3 አመት ብሰራ ከዛ አዲስ አበባ ላይ ጸጉር ቤት መክፈት አስባለሁ አለችው። እርግጠኛ ነሽ ሲላት፣ አዎ አለችና ስቅስቅ ብላ ለቀሰች። አራት አልቅሺ። እሺ እኔ ጸጉር ቤት መክፈት የምትችይበትና ልጅሽን የምታሳክሚበት ገንዘብ ልስጥሽ፣ ይህን ስራ ግን ከዛሬ በኋላ እንዳታስቢው አላት። አመሰግናለሁ፣ የሆዴን መስማትህና መረዳትህ በራሱ ትልቅ ነገር ነው። አረብ ሀገር መሄድ ግዴታ ነው፣ እፈልጋለሁ። ስለዚህ ይሄ ማንነቴን ለመርሳት ከብዙ ነገር ራሴን አግልዬ መቀመጥን ፈልጋለሁ። ከዛ በኋላ አዲስ ማንነት ይዤ በአዲስ መንፈስ ብኖር ይሻለኛል። ስላሰብክልኝ አመሰግናለሁ አለችው። እሺ አረብ ሀገር ፕሮሰስ የምታስጨርሽበትና ልጅሽን የምታሳክሚበት ብር ብታገኚ ይህን ስራ እርግጠኛ ነሽ ታቆሚያለሽ አላት። ምን ጥርጥር አለው፣ ግን አመሰግናለሁ። እሱን ለማድረግ ትንሽ ቀናቶች ነው መስራት የሚጠበቅብኝ። 40000 ብር በቂ ነው፣ ትንሽ ስለሆነ አታስብ ስትለው፣ በአላህ ይዤሻለሁ አለና ትንሽ ከቆየ በኋላ ይኸው የ100000 ብር ቼክ እጽፍልሻለሁ። ማሳስብሽ ነገር ቢኖር ግን ብሩ በስቶብኝ አይደለም ይሄን የምሰጥሽ፣ ግን መንገድ ላይ በአንድ ቀን ማታ ላገኘኋት ሴት አምኜ ይህን ቼክ የምጽፈው ጅል ሆኜ አይደለም። በዚህ ስራ ምክንያት የሚፈርሱ ቤቶችና የጌታዬን ቁጣ አስቤ እንዲሁም ያወራሽ የምርሽን ከሆነ አሳዘነሽ ነው። እንደ ጅል አይተሽ እንዳስሸውጅኝ። መጠቀም ካለብሽ በዚህ ብር ልጅሽን አሳክሚ፣ አንቺም የአረብ ጉዞ ፕሮሰስሽን ጨርሽበት። ትልቅ ደረጃ ላይ እንደምንገናኝ ተስፋ አደርጋለሁ። ከዚህ በላይ አሳሳቢ ጉዳይ ካጋጠመሽ ይኸው ቢዝነስ ካርድ፣ እዚህ ስራ ላይ ከዛሬ ጀምረሽ እጅሽን አንሺ። ገቢም እኮ በሀላል ሲመጣ ነው በረካ የሚኖረው አላት። አንተ ምን አይነት ሰው ነህ አለችው። ማለት ሲላት፣ እንዴ የ100000 ብር ቼክ ጻፍክልኝ እኮ ታውቀሃል፣ ታቀኛለህ እንዴ ብላ ኩስተራለች። አላቅሽም፣ ይህን ለማድረግ አንቺን ማወቅ አይጠበቅብኝም። ባይሆን የአንቺን አምሳዮች መታደግ የሚቻሉ እንዴት ነው አለ በሀሳብ ስጥም ብሎ። ሚገርምህ እዚህ ስራ ላይ 3 ሙስሊም ሴቶች አለን። ልጅ እያለን ቁርአን ቤት አብረን ነበር የቀራ ነው። እኔ ረስቻቸው ነበር። የሆነ ቀን ለስራ በወጣንበት ከወሬ ወሬ ተነስቶ ተዋወቅን እና ግን አሁንም አብረን ነው ወደ አረብ ሀገር ለመሄድ የተነሳ ነው። ከዛ ቀስ በቀስ ሌሎቹንም ለማቋቋም አስበናል። እነሱ ኦሬዲ ፕሮሰሱን ጨርሰዋል ስትለው፣ ቁርአን አብራችሁ የቀራችሁ አለና ደነገጠ። አዎ እስከ ቀዲሰሚ ቀርቼ ነበር። ምን ያረጋል
ስትለው ማሜ በጣም አዘነ። ስልኳን አወጣችና የልጇን ፎቶ አሳየችው። ማሜ በሁኔታዋ በጣም ቢያዝንም እውነቷን ነው ብሎ ስላመነ ግን ደስ አለው። በቃ የኔ እህት ቼኩን ያዙ፣ ጥሩ ቦታ እንገናኝ አርገን፣ አሁን መሄድ ትችያለሽ አላት። ደረሰኝ አልተቆረጠልኝም አለ አንድ ፈርጣማ ወጣት ወደ ሳልሃ ቢሮ እየገባ። የግዢ ደረሰኞችን ሰብስባ ፋይል ያረገችው የነበረችው ሳልሃ ቀናለች። ስለ ደረሰኝ የምታቀው ነገር ስለሌለ ምን እንደምትመልስለት ግራ ገባት። ኦ ቆንጂዬ አዲስ ነሽ መሰለኝ አይቼሽ አላቀም አላት። ቆንጂዬ በሚለው ቃሉ የተደበረችው ሳልሃ አው ብላ አጭር መልስ ሰጠችው። በስፖርተኛ ሰውነቱ እየተውጣጣረ እንታወቅ ኤርሚያስ ብሎ እጁን ዘረጋላት። ይቅርታ አልጨብጥም አለችው። ለምን ሲላት ስለማይፈቀድ አለችው። ቅንድቡን ሽብሽብ እያረገ ማለት በሃይማኖት ነው አለ። አዎ አለችው። እንዴ እኔ ብዙም ማቃቸው ሙስሊም ሴቶች አሉ፣ ግን አንድም ቀን እንደዛ ብለውኝ አያውቁም። ወይስ ያንቺ ይለያል አላት። የሚለያይ ሃይማኖት እንኳን የለንም። ሰው ግን የተከለከለውን ለራሱ መፍቀድ ሲጀምር ያኔ ሃይማኖቱ ሳይሆን ሰው ይለያያል አለችው። ኦ ደስ ይላል። ምክንያቱ ግን ምንድነው? ልትነግሪኝ ትችያለሽ ሲላት፣ ምክንያቱ ብዙ ነው፣ ግን ብዙ ጊዜ ከመጨባበጥ የተጀመረ ግንኙነት ወደ ሌላ ቢያመራ አያስገርምም። ሴትና ወንድ አትራክት የመደራረግ አቅማቸው በጣም ሰፊ ነው። በመተያየት፣ በመጨባበጥ፣ በመተቃቀፍ ያንን ሁኔታ ቀድሞ ለማስቆም ይመስለኛል አለችው። ኦ በደንብም ባይሆን ገብቶኛል። እናንቺ አሁን ማንንም አጨብጭም ማለት ነው ብሎ ጠየቃት። አባት፣ ወንድም፣ አጎትና ባል ይቻላል። ማይ ጉድነስ ባልሽ እድለኛ ነው የምር። ምን አለ የኔ ሚስት እንደዚህ ወንድ አልነካም የምትል ብትሆን አለና ፈገግ አለ። ለማንኛውም ደረሰኝን አስቆርጭልኝ ብቅ ላለሁ አላትና ቢሮውን ለቆ ወጣ። ሳሊሃ በዝግታ ከፍታ የነበረው የራዕድል ኩርዲን የሱረቱል ፉርቃን ቁርአን ድምፁን በተወሰነ መልኩ ከፍ አረገችና የግዥ ደረሰኞቹን አስተካክላ ወደ ሳጥኑ ወስድ አስቀመጠች። ተሽከርካሪ ወንበሯ ላይ ቁጭ አለችና አንዳንድ ነገራቶችን በትኩረት ማሰብ ጀመረች። ሴት ልጅ ለስራ ብላ በምትወጣበት ሰዓት ከሃይማኖቷ ጋር የሚጋጩ ሁኔታዎች በሚገጥሟት ሰዓት በምን መልኩ መወጣት ትችላለች? የምትታይበትና የምትገኝበት ሁኔታዎች ይሰፋሉ። ከዚህ ፊትናዎች ለመሸሽ ቤት መቀመጧ ነው የሚሻለው ወይስ ካለው ተጨባጭ ጋር ተያይዞ ስራ መስራቷ እንዳለ ይሆንና ከሱ ጋር ተያይዘው ለሚመጡ ፊትናዎች መቋቋምና መወጣት ነው ያለባት እያለች በሀሳብ ሰጥማ ሄደች። ከገባች ገና ሶስተኛ ሳምንቷን እየያዘች ነው። ስራውን እየለመደች ቢሆንም የምታያቸውን አዳዲስ ነገሮች ግን ለመቀበል ገና ይቀራታል። የመውጫ ሰዓቷ ሲደርስ ኮምፒውተሯን ዘጋችና ሞባይሉና ሄርፎኗን ቦርሳ ውስጥ ከታ ለመውጣት ተዘጋጀች። በሩ ላይ ስትደርስ አለቃዋ መጣ። አለቃዋ በ50ዎቹ የእድሜ ክልል ውስጥ የሚገኝ ሲሆን እንደ አሰሪ ወይም እንደ ቀጣሪ አይነት ባህሪ አይጫወትም። የአባትነት ስሜት ይታይበታል። እሺ ሳሊሃ እየወጣሽ ነው አላት። አዎ እሺ በቃ ደህና ደሪ ሲል ደህና ደሩ ብላ መለሰች። አረ አንቱ ማለቱማ ተገቢ አይደለም፣ ስራ ስለሆነ ብዙ ጊዜ የምንወያይበት ነገር ይበዛል፣ አንተ እያልሽ አናግሪኝ አላት። እሺ እሺ አለች ሳሊሃ እየከበዳት። ቀኑ ጁማ እንደመሆኑ ወደ ቤት በጊዜ መግባት አልፈለገችም። መስጂድ ለመሄድ ከወሰነች በኋላ መርከዝ ላይ አብራት የምትቀረዋን የቅርብ ጓደኛ ደውላ ሙራጃ እንድትሰማት ጠየቀቻት። ልጅቷ በደስታ እሺ ብላ ከአስር ደቂቃ በኋላ እንደምትመጣላት ነግራት ስልኩን ዘጋች። ሳሊሃ የሰፈራቸው መስጂድ በር መግቢያው አካባቢ ስልኳን ወደ ቦርሳዋ አስገብታ ቦርሳዋን ከዘጋች በኋላ ቀና ስትል ፉኤ ጋር ፊት ለፊት ተገጣጠሙ። ፉኤ ጀለቢያውን ግጥም አድርጎ ለብሷል። ከጁማ ሰላት በኋላ ከመስጊድ አልወጣም ነበር። ሰሞኑን የሚረብሸውን ስሜት ለማስተካከል ራሱን ከብዙ ነገር እያገለለ ነው። ሳሊሃን ሲያያት ፊቱ ተቀያየረ፣ ልቡ ደነገጠ። ደስ የሚል ስሜት ተሰማው። ይሄ ስሜቱ ግን አልቆየም። ባንዴ ተስፋ ወደ መቁረጥ እሳቤ ገባ። ሰላም አላላትም፣ ግን ቆሟል፣ እያያት ነው። እሷም ቆማለች። ምን ይበላት? አፉ ተንተባተበ። ዝም እንደተባባሉ ሳሊሃ ትታው ልትሄድ ስትል ሳሊሃ አላት። አቤት ስትለው በአላህ እንደተቀየምሽ ነው እንዴ አላት። ኧረ ለምን እቀየምሃለሁ አለችው። እሺ መስጂድ ምን አለ ሲላት ምንም ዝም ብዬ አለችው። ያው ጁማአ ነው ሰዓቱ ምርጥ ሰዓት ስለሆነ በዱዓ ሻትርሽኝ
አላት። አዎ ጁማአ ካስር በኋላ ውድ ጊዜ ናት። እሺ ኢንሻአላህ አረሳህም አለችው። ደግሞ ማሻአላህ ሲላት ለምኑ አለችው። እንዴ በቃ በምንም ሁኔታ ላይ ሆነሽ ከመስጂድ አለመራቅሽ በጣም ደስ ይላል አላት። እሺ እሺ አለችው። በቃ ሰዓትሽ እንዳልሻማብሽ ሲላት እሺ ቻው አለችው። አጠራ አርጋ ሙሉ ሀያ በተሞላበት ስሜት ፉኤ ደስ አለው። ሳሊሃ እኔ እኮ የተቀየምሽ ይመስሉኝ ነበር አለ በሆዱ። አሁን ባይሆን የማሜን ጉዳይ እንዴት ነው የማደርገው? ከዛ በፊት ሀናን ጋር ልሂድ አለና ፈገግ እያለ ተራመደ። ሳሊሃ የአስርን ሰላት ከሰገደች በኋላ የቀጠራቻትን ጓደኛዋን ደረሽ ወይ ብላ ለመጠየቅ ስልክ ደወለችላት። ጓደኛዋ ስልኩን አንስታ ውስጥ እኮ ነኝ አለቻት። ሳሊሃ የመስጂዱ በረንዳ ላይ ነበረች። በረንዳው በሚያሳይ መስታወት የተከለለ ሲሆን ከፍ ስለሚል ብዙ ቦታዎችን አርቆ ለመቃኘት ይመቻል። በቀኝ በኩል ብዙ ዓመት ያስቆጠሩ ዛፎችን ታስተውላለች። በፊት ለፊት ደግሞ በሚገርም ሁኔታ የተገነቡ መኖሪያ ቤቶችን ትቃኛለች። በቀኟ በጌታዋ ጥበብ ስትመሰጥ በፊት ለፊቷ ደግሞ ዱንያን ትታዘባለች። ወደ ውስጥ ገባችና ጓደኛዋን ሰላም ብላ እንኳን አደረሰሽ አለቻት። ለምኑ ስትል ምን ለምኑ አለው? ዛሬ ቀን ስንት ነው አለቻት። ዛሬ ኦገስት 30 በእኛ ከሆነ ደግሞ 24 መሰለኝ ስትላት፣ እሺ ዛሬ ዙልሂጃ 29 ነው፣ ነገ ደግሞ ሙሐረም አንድ ነው። የኛ የረመዳን ጾም፣ ዘካችን፣ የኢድና የአረፋ በዓላችን እኮ በሙሐረም ያቆጣጠር ሂደት ነው የሚዞረው እና አሁን ወደ 1441 ዓመተ ሂጅራ ገባን ማለት ነው። ለኛ አዲስ ዓመታችን ይሄ ነው አለቻት። ስለዚህ ከዚህ በኋላ ሙሐረም ወርን ከልብሽ ሆነሽ ልትጠብቂውና አዲስ ዓመቱን አስበሽ ልትይ ይገባል አለቻት። በጣም ይገርማል፣ እውነትሽን እኮ ነው። አብዛኛው ሙስሊም ሳስበው ይሄን የሚያስበው ያለ አይመስለኝም አለቻት። አዎ ሀቢብቲ እንጀምር አይደል ስትላት፣ ቶሎ በይ እንደው ድምጽሽ እንዴት እንደናፈቀኝ አልገባሽም። ረጅም ነው የምታሰሚኝ አይደል ስትላት፣ ምንም አይልም ግማሽ ጁዝ አካባቢ ነው፣ ሱረቱል ቀሰስን ነው አለቻት። ያው እንግዲህ እንደለመድሽው መጀመሪያ ላይ ትርጉሙን ጣል ጣል ብታረጊልኝ አለቻት። ሀቢብቲ ይሄ ሱራ አብዛኛው ፓርቱ ስለ ሙሳ አለይሂ ሰላም ነው የሚያወራው። ቀሶስ ማለቱ ራሱ ትረካ ወይም ታሪክ ማለቱ ነው። ወደ መጨረሻ አካባቢ ደግሞ ስለ ቃሩን ታሪክ ይዳስሳል። ሲጀምር ገና ጣሲሚም ሲል አለችና ወሬዋን አቆረጠች። መጀመሪያ ግን ላሰማሽ አይደል ስትላት፣ አረ ንገሪኝ እና እኔም ደግሞ ምስጥ እያልኩ ልስማሽ አይሻልም አለቻት። እሺ ሲጀምር በጣሲሚም የሚከፍተው ሱረቱል ቀሶስ ከሙሳና ከፊርዓውን ዜና እውነተኞች ሆነን ለሙእሚን ህዝቦች እናነብልሃለን ብሎ ይቀጥላል። የፊርዓውንን መንጠባረር፣ ነዋሪዎች መከፋፈሉን፣ ወንዶችን ማረዱን፣ በአጠቃላይ ምድር ላይ ከሚያበላሹ ሰዎች መሆኑን ይገልጻል። የፊርዖንን መበላሸት ከመጥቀሱ ጋር ሊያቃናው ሰበብ የሚሆነው ሰው ተፈለገና ሙሳ ተመረጡ። የእሳቸውን ሁኔታ ካወላለዳቸው ጀምሮ ደግሞ ደስ በሚል ሁኔታ አጣቅሶታል። በተለይ ደግሞ የሙሳ እናት ጠንካራና ተስፈኛ እንድትሆን ያደረገበት ሁኔታና ለጥንካሬዋና ለትዕግስቷ ቃሉን ሳያጥፍ ያዘጋጀላት ሽልማት ምን ያክል እንደሚያስደስት ይገልጻል። ቀጥሎ ሙሳ አለይሂ ሰላም ኑቡዋውን ሲቀበሉና የደረሰባቸው ፊትና አገራቸውን የለቀቁበት ያደጉበትን ከተማ ለቀው በመውጣታቸው የተሰበረው ልባቸው ውሃ ለማጠጣት ባገዟቸው እንስቶች አንዷ በትዳር መካስ በራሱ በእኛ ሀያት ላይ ምን ያክል ትምህርት እንደሚሰጥ፣ ቀጥሎም ደግሞ ዳዕዋ ላይ ጠንካራ ስትራቴጂካል ወይ እንዲኖረን ድፍረትና ሂክማን የተላበሰ ይዘት እንዲኖረን የተላኩበት ሁኔታን ይዳስሳል። በመሀልም ለረሱል ሰለላሁ ዐለይሂ ወሰለም ይህ ሁላ ሲሆን በሰዓቱ እንዳልነበሩና ግን አላህ በእዝነቱ ጠማሞች እንዲቃኑ ሲል የነገራቸው ቂሷ መሆኑን ያጣቅሳል። ከዛም ደግሞ እንዳልኩሽ የቃሩንን ታሪክ በአማረና አስተማሪ በሆነ መልኩ እጥር ምጥን አድርጎ ገለጸው። ሀብት ጠፊ ነው። ሀብትን ዝም ብሎ ከመመኘት ይልቅ ከኢማን ጋር ቢሆን ምን ያክል ጥሩ እንደሆነ፣ በተለይ ደግሞ ህዝቦቹ ሲመክሩት የነበረው ነገር በጣም ደስ ይላል። እኔን ሁሌ ስቀረው ልቤን የሚነካኝ ነገር ወአህሲን ከማ አህሰነ አላሁ ኢለይክ ይላል። አላህ ለአንተ መልካምን ነገር እንዳደረገልህ እንዳሳመረልህ አንተም ለሰዎች አሳምርላቸው፣ ለጌታህም አሳምር የሚለው አያ በጣም ውስጤን ይነካኛል። ስልሽ አላህ እኮ ሀቂቃ ለእኛ ስንት ነገሮችን አሳምሩ ልናል ስንት ነገሮችን ግን እኛ እሱ ያሳመረልንን ያክል አሳምሩ ብሎ ባዘዘን ነገር ላይ በጣም እና ሲበዛ ቸልተኞች ነን አለች፣ አይኗ እንባ እያቀረረ። መዝጊያው አካባቢ ያሉ አያዎች ደግሞ በጣም ነው የሚመስጡት። እኔ ራፍሊ እንዲህ ከነገርኩሽ ስትቀሪው ቦታው ቦታው ላይ ትንሽ ትንሽ ትዝ ይልሻል። አንቺ ደግሞ ተፍሲሩን በደንብ አንብቢው፣ አሁን ሰዓት እንዳይሄድብን ቶሎ ላሰማሽ አለቻትና እንደሱና አቀማመጥ ተቀመጠች። ጅልባቧ ስትቀመጥ ወጥሮ እንዳይዛት ከጸጉሯ በታች ጎተት አደረገችና በተመስጦ አይኗን ከደነች።
በሚያምር የተጅዊድ አነባበቧና ውስጥ ድረስ ሰርስሮ በሚገባው ውብ ድምጿ የሱረቱል ቀሶስን ሙራጃ ጀመረች። ስህተት የለ፣ መደነባበር የለ፣ የሚስበውን እየሳበች ጎልተው መውጣት ያለባቸውን ቃላቶች አጉልታ እያወጣች መደበቅ ያለበትን እየደበቀች ታነበንበው ጀመር። አይ ድምጽ፣ አይ አቀራር፣ አቤት ሙራጃ፣ እንዴት አርጋ ቢሆን ነው የሸመደደችው ያስብላል። ሙራጃዋን የምታደምጣት ጓደኛዋ ሌላ ዓለም ገብታለች። ቁርአን ቁርአን እንደመሆኑ በውብ ድምጽ ሲቀራ ደግሞ የመሳብና በሰው ልብ ውስጥ የመስረጽ መጠኑ እጅጉን ከፍ ይላል። ሳሊሃ እንደጨረሰች ልጅቷ እንባ በእንባ ሆና ትመለከታታለች። የኔ ጀግና ብላ ግንባሯን ግጥም አርጋ ሳመቻት። ሀቢብቲ ሹክረን፣ ዱዓ አድርጊልኝ አላህ ከተግባር ጋር እንዲያደርግልኝ። ማነብነቡ ብቻ ዋጋ የለውም እና ደግሞ ከጎኔ ሆኖ ሙራጃ የሚያደራርገኝን አካል እንዲሰጠኝ ብላ ውብ የሆነ ፈገግታ ረጨች። ማሻአላህ ማሻአላህ፣ ሳልይ ታድለሽ፣ የምሬን እኮ ነው ታድለሽ። ታድለሽ የምልሽ ለዚህ ብቻ መስሎሽ ነው? የቁርአን ፍቅርሽ፣ አተረጓጎምሽ፣ እንዴት እንደተረዳሽው፣ ስለወደድሽው፣ እንዴት አርገሽ እንደያሽው፣ የተግባሩ ሰው ለመሆን ያለሽ ጉጉት፣ አረ ስንቱን ልግለጽልሽ፣ ቀናሁብሽ በጣም አለች። አረ አላህ ከምታስቢው በላይ ያርገኝ፣ ገና እኔ ቁርአን ሀብይ አልነካሁትም፣ ፈትፍቼ እንዳቀው ዱዓ አድርጊልኝ ስትል፣ ታይ ታይ እንጂ ሳሊ፣ የኛንም ሞራል እየጠበቅሽ እኔ እኮ ካነሳሁትና ካየሁት ራሱ ስንት ቀን ሆኖኛል መሰለሽ። የኔንማ ነገር ታዩ። አይ እሺ፣ ዛሬስ የምትጋብዥኝ ነገር የለም አለቻት። አረ አለ አለ፣ ዛሬ የቀራሁልሽ ምዕራፍ የመጨረሻዎቹ ላይ የሚያነሳው ሀሳብ በጣም ደስ ይላል ብዬሻል ነበር። የቃሩንን መጥፋት ከጠቀሰ በኋላ እንዲህ አለ። ትልከ ዳሩ ልአኺረቱ ነጅዐሉሃ ሊለዚነ ላ ዩሪዱነ ዑሉወን ፊል አርድ ወላ ፈሳዳ ወልዓቂበቱ ሊልሙተቂን አላት። ይችን የመጨረሻዊቱን ዓለም ማለትም አኺራን በምድር ውስጥ ኩራትንና ማመፅን ለማይፈልጓት እናደርጋታለን፣ የተመሰገነችውንም ማለትም ምርጡ ኻቲማ ለሙተቆች ነው ይላል። ቆይ እንደውም በሆነ ቃሪ ልጋብዝሽ አለችና በስልኳ ከፍታ አሰማቻት። Say
አስደምጣ ስጨርስ ምንም ቁርአን የመቅራት ሁኔታዎች እንኳን ባይመቻቹልሽ ከማድመጥና አድምጦ ከማስተንተን ወደ ኋላ አትበይሽ አለቻት። እሺ ሳልዬ ላኪልኝ ላኪልኝ ቶሎ በይ አለችና ዘንደሯን ከፍታ ሰጠቻት። አምስቱን ምርጥ ወጣቶች የተቀበለችው የሐዋሳ ከተማ አየሯ ደስ ይላል። ከሱብሂ በኋላ እንደመውጣታቸው ቶሎ ደርሰዋል። ወደ ሆቴል ከመግባታቸው በፊት መኪናቸውን የከተማ መግቢያው አቅራቢያ የሚገኝ ትኩስ ብስኩት የሚጠበስበት ቦታ ቆመው ቁርስ በልተዋል። ፉኤ የስከዛሬው ድብርቱን ላለማሰብ እየታገለ ነው። አብይ፣ ሳዲቅና ሀቢብ ስለ ስራ ጉዳይ ተጠምደዋል። ማሚ ደግሞ የነበረበትን የሐዘን ድባብ ለቀቅ እንዲያደርገው የሐዋሳን ከተማ ከልብ ሆኖ እየቃኘ ነው። ሆቴል ሲደርሱ ሁሉም አንዳንድ ክፍል ሲይዙ፣ ማሚና ፉኤ ግን አንድ ክፍል አንድ ላይ ነበር ያዙት። እቃቸውን አስተካክለው ካስቀመጡ በኋላ ሁሉም ወደታች ወረዱ። ከመሃላቸው ማሚ ብቻ ነው ልብስ የቀየረው። ማሚ ጥሎበት በአንድ ልብስ መዋል አይወድም። አጋጣሚዎችን ባገኘ ሰዓት መቀየር ደስ ይለዋል። እጁ ላይ ያደረጋት ጎመን ቀለም ያለው ተስቢህ መሳይ ጌጥ ከለበሰው የቫንስ ማርክ ጫማ ጋር ተመሳሳይ ቀለም አላቸው። ፎኤ ወደ ማሚ እያየ ሀቢቢ ማሻአላህ አለባበስህ ያምራል አለው። ሹክራን ፎኤ ሲል የእጅህም ጌጥ ደስ ይላል አለ። ማሜ ተመቸህ ብሎ ጠየቀው። አዎ በጣም ሲለው ማሜ ወዲያው ከእጁ አወጣና የፉኤ እጅ ላይ አደረገለት። ምን እያረክ ነው ሲለው ሀቢቢ አንተ ተመችቶ እንዴት ነው እኔ እጅ ላይ የሚቀመጠው? ዋናው እንኳን አንተን የሚመችህ ነገር ሆነ ሲለው ፉኤ እጅህ ላይ ያለውን ብቻ ነው ወይስ ልብህ ላይ ያለችውንም ትሰጠኛለህ? አለ በልቡ። አረ ማሜ ተውተው፣ እንዲህ እየሆንክልኝ ይባስ የጥፋተኝነት ስሜት እንዲሰማኝ አታደርግ አለ። ማሜ ምን ነው ባክህ፣ ዝም ብለህ ያዘው አለው። እነዚህ ምርጥ ወጣቶችን ያቀፈችው ሐዋሳ በሀጂ ኤም ሆቴል ተቀብላቸዋለች። በጠረጴዛ ዙሪያ ክብብ ብሎ አቀማመጣቸው በመሀላቸው ትልቅ ወዳጅነት እንዳለ ያሳብቃል። ፉኤ በግራ በኩል፣ ማሜ በቀኝ በኩል፣ ሀቢብ ጎን ነው የተቀመጠው። ሀቢብ ወደ ፉኤ ጆሮ ጠጋለና ይሄ ልጅ ግን አያሳዝንህም? የባለፈውን ጉዳይ ከዛሬ እንዳታሳልፍበት። ሌላው ደግሞ ስለ ራሄል አንዳንድ ነገሮች እንድትነግረኝ ይፈልጋለሁ። ሲቀጥል ደግሞ እህቴ ባለፈው አንተ እንዳደረስካት ነገረችኝ። ምን ብልሃት እንደሆነ አላቅም፣ በህይወቷ ለመጀመሪያ ጊዜ ደስ የሚል ልጅ ነው አለችኝ ብሎ ወሬውን ሊቀጥል ሲል ምንድን ነው በግል መወያየት፣ ለእኛም አካፍሉና አለ አብይ። ሐዋሳ ከገቡ በኋላ ሲያወራ ድምጹ ያልተሰማው ማሜም ቀበል አድርጎ አራው ለእኛም አጫውቱን ሲል ሀቢብ ድምጹን ጠራርጎ እንግዲህ ሐሳቡን ራሳችሁ ካነሳችሁ ሳይቀር ደስ የሚል ዜና ልንገራችሁ ሲል ፉኤ ልቡ ደነገጠ። ምክንያቱ ምን እንደሆነ አልገባውም። ሀቢብ ቀጠለና በህይወቴ ለመጀመሪያ ጊዜ ልቤ ደነገጠላትን ሴት አየሁ ሲል ማሜ ፈሽረክ ብሎ ሀቢቤ እኔ አላምንም የምርህን ነው ሲል አብይ ተቀብሎ ምን ነው ማሜ ደነገጥክ? ብርቅ ነው እንዴ አለው። አልገባህም አብዬ፣ ሀቢብ እኮ እስከ ዛሬ ምንም አይነት ሴት ውስጥ ገብታ አታውቅም። በዛ ላይ ማግባት የሚፈልገው እንዲህ ልቡ ድንግጥ ያለላትን ሴት ነው ሲል ሳዲቅ ደግሞ በተራው አይ እንግዲህ ጀመራችሁ ደግሞ ከላጤዎች ጋር መምጣት ይሄው ነው ትርፉ። እንደኔ እኮ አዳሜ ባለትዳር ብትሆኝ ኑሮ 75% የሚያጨናንቃችሁ ጉዳይ ልኩን ይይዝ ነበር። ገና 5 ቀን ሐዋሳ ስለምንቀመጥ ይቺን ወሬ ያዝ አድርጓት እንዳታልቅብን አለ ፉኤ ተቀብሎ። ታዲያ ስለምን ይወራ አለው። ስለ ስራ ነዋ ሲል ሁሉም ባድ ድምጽ አረ ብሎ ጮሁበት። ቀድሜ እኮ ተናግሬያለሁ ከላጤዎች ጋር መምጣት ብሎ ሳቀ። ማሜ ቀበል አድርጎ ሀቢቢ በጣም ደስ ብሎኛል፣ ቶሎ ብለህ እጅህ አስገባት፣ ከኔ ትምህርት ውሰድ አለና አቀረቀረ። እንደሱ እንዲሆን የእናንተ እገዛ ያስፈልገኛል ሲል እንዴት አለው ማሜ። በቃ አንዳንድ ኢንፎርሜሽን አለ አይደል ለማግባባት ብትሞክሩ አለ። ኦ እናቃታለን ማለት ነው ሲለው፣ አዎ በደንብ አለ። ማናት አለ ማሜ። ራሄል ናት ሲል ማሜ የምሩን በጣም ተደሰተ። ራሄልኛ? ኦ በጣም ደስ ይላል ሀቢቤ፣ ጥሩ ምርጫ ላይ ወድቀሃል። ደግሞ ኢትስ ኢዚ አብሽር፣ እንጨርስልሃለን አለው። ሀቢብ በጣም ደስ አለው። ማሜ ከምርህን ነው ሲለው፣ እና እንዴ ፉፉዬም እንዲህ ደስ የሚል ዜና ቢነግረኝ ጥሩ ነበር ሲል ሳዲቅም ቀበል አድርጎ አንተም እንዲህ ደስ የሚል ዜና ብትነግረን አለ። አቢ ከት ብሎ ስቆ ዛሬ ማምለጥ የለም ሁልሽም የሰርግ ቀንሽን ወስነሽ ነው የምትለያዩ
አለ። ማሜ ወደ ሀቢብ ዞሮ ሀቢቤ ግን እንዴት አወቀካት? ማለት እንዴት እኛ እንደምናውቃት አወቅ? ብሎ ጠየቀው። አይ ባለፈው ፉኤ ጋር ተቀጣጥረን እሷም አብራ ነበረች ሲለው ማሜ ፉኤን አየና ባይኑ ብቻ እና ነገርከው እንዴ ስለኔ በሚል አስተያየት ምልክት ሰጠው። ፉኤን በተመሳሳይ ባይኑ አብሽር አልነገርኩትም ብሎ አጸፈው መለሰ። ማሜ በውስጡ አልহামዱሊላህ አለ። ሀቢብ ወደ ማሜ እጁን ላከና ትቀድመኛለህ ወይስ ልቅደመ ሲለው ማሜ ደነገጠ። ማለት በሰርግ ነዋ ሲለው እኔ አሁን ሰርግ ማስብበት ጊዜ ላይ አይደለሁም። ስለዚህ ይሄን ሐሳብ አንስታችሁ ቀኔን እንዳታበላሹብኝ። ባንተ በጣም ደስ ብሎኛል። ቶሎ አፍጥ ነው ባይሆን አሁን ላይ ከኔ ይልቅ ፉኤን ቶሎ ሳይመለስ ብንዘውጀው ጥሩ ነው። ያው እንደምታዩት ምስኪን ነው። የሚሰማውን ነገር እንኳን በግልጽ ማውራት የማይችል ይዋ። ቢያንስ እንኳን ሰርግ ቢቀር እሱ ግራጁዌት እስኪያርግ የምትጠብቀው ምርጥ ሴት ጋር ኒካህ ቢያርግ ውስጤ ነው የኔ ውድ ወንድም ብሎ በግራጁ እቅፍ አደረገው። አብይ እስኪ አንዴ ሁላችሁም ፈገግ ፈገግ አለና በስልኩ ሰልፊ ፎቶ አነሳቸው። ክብራትና ክብራን ወድ የዶክተር ዘኔ ቲቪ አድማጮቻችን ካንቹንስ ከመዕራፍ 4 ከክፍል 69 ተመልሰን መጥተናል። እንግዲህ ኢንሻአላህ ወደ እናንተ የሚቀርብላችሁ የሚያዋዩ ሐሳቦች ናቸው። ኮሜንታቸውን ከኛ ጋር እንዲሆን ኢንሻአላህ እንጠይቃለን። በዚህ አጋጣሚ ማለት ነው ማላሰፍ ዳሬ ላይ እንግዲህ እንዴት ነበር የሳዲ እና የባለቤቷ የሰርግ ፕሮግራም ምን ይመስል ነበር? በጣም ደስ የሚል ነገሮች ናቸው። በዚህ አጋጣሚ የመዲና የት መዲና የዝዋት ሳይድ አድሚን ነች። ያው ብዙቻችሁ በእንቅስቃሴ የምታውቋት እህት ነች። ኢንሻአላህ የሷት በቤይሩት የኒካህ ፕሮግራሟን አድርጋለች። ከድጃ ኸይረዲን ትባላለች። ያው እንግዲህ ከሱዳናዊ ተወላጅ ወይም ደግሞ ከሱዳናዊ ዜግነት ካለው ሰው ጋር ነው የተጋባችው። እድሪስ ይባላል። መብሩክ አልፍ መራ መብሩክ ለሳዲና እንዲሁም ደግሞ ለመዲናት ለኸይረዲን ከድጃ ኸይረዲን ኢንሻአላህ ለወንድም እድሪስ ለሁላችሁም በዚህ አጋጣሚ በዛው ሰይድ አጋጣሚ የሚያገባችሁ ካላችሁ በሌላም ይሄን አድማጮቻችን ያማረይቷ ባይሆንላችሁ ባረከላሁ ለኩማ ወባረካ አለይኩማ ወጀማ ባይነኩማ ፊል ኸይር ብለን መልእክታችንን እናስተላልፋለን። መልካም ጊዜ መልካም የትዳር ሀያት ይሆንላችሁ እንላለን። በዚህ አጋጣሚ ለሙናሰባ ስለገጠመ ደስ ብሎናል። ከዚህ በመቀጠል ያው እንግዲህ የነስብ ጉዳይ ማንሳት ይቻላል። አንዳንድ ጊዜ ነገሮች በምርጫችን ብዙ ጊዜ ሊያጋጥሙን ይችላሉ። የትዳር ህይወት ግን እኔ ተገነዘብኩት ባለችኝ አቅም አቅል እድሜ ምናምን እንደው ከማነባቸውም ከመሰማቸውም ተሞክሮች አንጻር ሐቂቃ ትዳር የሚባለው በቃ ያአላህ ይሄ ትልቅ ነሲብነት ነውና ባልተጠበቁና ባልፈልግናቸው ማለት ባሰብነው ሰው አሁን ባላሰብነው መልካም ሊሆን ይችላል። ምናልባት ላይሆን ይችል ይሆናል ግን አላቅም። ወደ አላህ እስከተጠጋን ድረስ መልካም ነው። ግን የትዳር ህይወት በጣም ጥልቅ የሆነ ጉዞ ነው ሐቂቃና ብዙ ነገሮች ያጋጥባሉና እንግዲህ ዛሬ ላይ ደግሞ ደስ የሚለው ነገር ባልተጠበቀ ሁኔታና ጊዜ ምንም ፕሮግራም ባልተደረገለት አንዳንድ የሰርግ ህይወቶች በጣም ሲጠበቁ የነበሩ ሰዎች አልፈው እንዲህ አይነት ቅጽበታዊ ትዳሮች ሲያማሩ ያጋጥሙናልና ብዙ ጊዜ በዚያ አጋጣሚ እንግዲህ የማሜ ሰርግ ገና ሳሊሃን ካያትና በክፍል አንድ ላይ በሂጃቧ ያን ስፖኬውን መተታበት ከሄደችው ጊዜ ጀምሮ የትዳር ህይወትን ከሳሊሃ ጋር እንመኝላታለን። ይኸው እነሆ ዛሬ ላይ አመታትን አስቆጠረ ቁርአን ከከተመም ጨምሮ ባልታሰበ ቅጽበት ሳዲ ግን የነሲብ ጉዳይ ሆኖ ከግቢያቸው ውስጥ ቀድማው መግባት ትችላለች። ይሄ እንግዲህ የዱንያ ነሲቦችና ግንኙነታችን በዚህ አይነት መልኩ የተወሰኑ ናቸውና አላህ የተጨነቀና የረዘመብንን ሀያት ቅርብ አድርጎ በዚህ አይነት መልኩ የምንፈረጅ አድርገን ብዙዎቻችን ደስ የሚል ነገር ነው። ግን በዚህ አጋጣሚ ለማሜት ሙሽራው ያደረገለትም ደስ የሚል ዱዓ አለ። በቃ አንተ ደግነትን መጀመሪያ ነው ልቤ ነገረኝ ምናምን ብሎታልና ሐሳቡን ገልጾለት ነበረ። በጣም በሚገርም ሁኔታ ግን ለሳዲ ያወጣው ወጪ ሀብታም የሚባሉ ሰዎች ወይም በዚህ ለዚህ ለትዳር ህይወት ውስጥ የሚያወጡትን ወጪ በሌላ መዝናኛ ባልባልታ ነገሮች ሐቂቃ ወጪዎች ይወጣሉ። ግን እንዲህ አይነት ትልቅ ቁም ነገር አላህም ሰውም የማይረሳው
ሚደረግለትም የማይረሳው አላህም የማይረሳው ትልቅ ህይወትን መመስረት መቻል ግን ወይም አንድ ጄኔሬሽን ለማስተካከል መንቀሳቀስ ማለት ግን ከባድ ነገር ነውና አላህ እንዲህ አይነቱን ነገር በተለይ ገንዘብ ያላችሁ ሰዎች አላህ ገር ያድርግላችሁላለሁ የለለን ደሞ አላህ ሰጥቶን ሚኖረን አላህ አድርገን ሁላችንም እንደዚህ አይነት በመስጠት የሚገኘውን ደስታም አጅርም ኢንሻአላህ የጀነት ሽልማቶችንም ምን እንደጎናጸፋ አላህ አድርገን በያስባለሁ باذن ربي المولى ان شاء الله ሌላኛው በዚህ ዓለም ላይ ምንም እንከን የለለው ህይወት የለም ይሄ ሳፊ የምትዩ አይነት ህይወት የለምና ምንም አልተፈጠረም በማሚና በፉኤ ግንኙነት ጠንካሮች ናቸው ግን በመካከላቸው ይሆኑ ነገሮች መፈጠር አይቀርም ለምሳሌ 5 አመት አብረን ነው 10 አመት 20 አመት ጓደኝነታችን ምናምን ይባላል ግንና አለመጋጨት ማነው አለመጋጨትና አይመጣላት ወይም በውስጥ የሆነ ነገር አለመፈጠር አይደለም ፍቅር ብሎ ማለትና ህይወትን እስከኖርን ድረስ መቼም ከሚስትና ከባል ውጭ የሚተማመን በፍቅር የሚኖር ሰው የለም ግን ጻቦች ግን በጣም ይስተናገዳሉ በእነሱ መካከል አለመዋደድ አይደለም አሁን ማሚና ፎኤ እየተደነጋገጡ ነው ያሉት ኻሰተን ፎኤ ጉዳዩን ስለማቅ ማሚ ያቀን ውስጡ መረበሹን ግን አውቋል ዛሬ ላይ ማሚ ባይሆን ኖሮ ሳሊሃን ከኒካ ውጭ ስለነበረች የትኛውንም ጥያቄ ማስተናገድ ይችል ነበር ውስጣቸው ላይ የሆነ ነገር አለ መቻቻል ቻሌንጅን መቋቋም ውስጥ ላይ መናበብ የሆኑ ነገሮች ላይ ውስጣቸው በጣም ይገርሙ ነገሮችን እያየን ነውና እንዲህን ነገሮች መፈጠራቸው ግን እንከኖች አይደሉም የዱንያ መታስተናግዳቸው ሀያቶች ናቸው ከዱንያ ቻሌንጆች መካከል የሆነ ጠብጣቦች ናቸውና ማሻአላ ግን እየተወጣቸው ይገኛሉ በእምነት መልኩ ይወጣቸዋል ደግሞ ለደፍ በጉጉት እንጠብቃቸዋለን በዛሬው ላቲፎኤና የሳሊሃ ተጅማ በኋላ የመገናኘት እንድላቸው በሃያት ሞላ ግንኙነታቸው የሚያሳዝንም የሚያስደስትም ጥሩ ግንኙነት ነበረ በጣም ደስ የሚሉ ነገሮችን ያስተናገሩ ነው ቢንት መሐመድ እኔ ግን እንዳጋጣሚ የተቀሽው አንድ ነገር አለና አዲስ አበባ ህዝቦቿን በየቦታው ከከተተች በኋላ ምንድነው ምሽቱን በመብራት አድምቀዋለች ብለሽ ተቀስ አርገሽ አልፈሽ ነበርና ይገርመኛል ምናልባት ይሄ ርስ ላይሆን ይችላል ማውሪያ ባት ላይሆን ይችላልና በተለይ መገናኛንም የሚያቀሰው ይኖራል ብዬ አስባለሁ ብዙዎች ሰው ወላይ በነጻነት ሜዳት ቺም እንደው ከላምበረት መስመር ስትመጪ ከእስራኤል ኤምባሲ ጀምሮ እስከ ማራቶን አካባቢ እስከ ሃይሌ ማለት ነው ማራቶን እስከ ህዳሴ ህንጻ ያሉት እነዚህ መስመሮች ወላሂ ሰው እንዲህ ነው የሚጋጨው የሚፋጨው ሰልፍ ያዘው የሚነግደው ምናምን ቤቲኛው መጃል ልክ መርካቶን በዩና ሰው እርስ በርሱ እየተጋጨ እየተፋጨ ግን የሆነ ሰዓት ላይ ያን ሁሉ ጻጥ ረጭ ብሎ ባላህ ከማ ቤቱን ቢበላው የሚጠጣውን አላህ ርዝቁን አስፍቶለት ለፍቶ ደክሞ ቤቱ ገብቶ ከአምስት ሰዓት ከሌሊቱ በኋላ ወይም አራት ሰዓት ላይ ብትጂ ያ ሁሉ ግጭት ጻጥ ረጭ ሲል እንደ ያላህ ህክማን በዚህ ሁኔታ ሁሉ ግዜ ማስበው ስለነበረ ጀዛኪላ ቆንጆ መልእክት ነው እንደ ራሴ ለራሴ መልእክት ስለላለው ነው እንደምን በልቶ ሊያድር ነው ሁሉ ማህበረሰብ በምን ትራንስፖርት ሊሄድ ነው እውነት ማረፍ ያለው ይሄን ሁሉ خلق አላህ ይሰጥረዋል ብለሽ ነው የምታስሉና የትኛውም ግንኙነት ስለዚህ አይነት መልኩ ያላህ ህክማን ማየት እንችላለን ዱንያም በዚህ አጋጣሚ አንድ ቀን ንጹህ ሆነና ምንም ህዝብ የሚባል ወይም ደግሞ ሩህ ያለው ተንቀሳቃሽ ይጣፋል ማለት ነው ለአላህ ቀላል ነው ሁሉም ነገር አላህ ማሞታችን አንጽረሰችን ያሳምርልን ሌላኛው በጣም አሳዛኙ የሴተኛ ዳሪዋ ከጠመኝ ነበር ውስጤን ነክቶኝ ከሁሉም በዘለለ መልኩ እርዙ አንቺኖች ላይ ውስጥ ምን ያቆም ያሳዝኑ የሚያስደስቱ ነገሮች ያስተናግዱናል ያጋጥሙናል ዛሬ ላይም ደግሞ ውስጥ ልቤን ከነኩት እነታ ነገር ስለሆነ በዚያ አጋጣሚ መጽሐፎችን ብታነቡ ጥናት የሚያደርጉ ሰዎችን ብትጠይቋቸው በተለይ ወንድም ይህያ አላህ አቡ ይህያ አላህ ኸርጃውን ይክፈለ ሳይቃጠል በቅጠን ምን መጽሐፍ ጽፏል በዛ ላይ የሚያስተናገዳቸው ብዙ ነገሮች አሉ ስለ ሴተኛ ዳሪዎች ምናምን ውስጥ ላይ የቦሌን ግስቃሴዎች ምናምን እነዚህ ምናምን የሚባሉችን ያመስመሮችን አጠቃላይ ያሉትን ጉዳዮች በደንብ የተገለጸበት ሁኔታ አለ በመጽሐፎችና እዛ ላይ ስናነብ والله በጣም በሚገርም ሁኔታ ብዙሃኖቹ ከእነታው አንጻር ለምን በአካል ይደረው ስለሆነ ኢንተርቪው የሚያደርጓቸው በአካል አግኝተው ስለሆነ የሚያወሯቸው በዚህ አጋጣሚ ብዙዎች ከእነታ አንጻር ስለሆነ ይሄን ህይወት ፈልገውበት እንደማይገቡ ነው የሚነገረው ማለት ነውና ለምን አንድ ሴት በዚህ አጋጣሚ ላይ ሐቂቃ ወንድን ብትፈልግ ከቤቷ ሆና ማጣጣም እዛ ቦታ ላይ የሰውን ትችት ምናምን ተጋፍጣ እዛ ቦታ ላይ የምትገኝ ይሄ መጨረሻ አሳዛኝ ህይወት ውስጥ ላይ ስትሆን ብቻ ነው ወይም ተስፋ ስትቆርጥና ምናልባት በውስጡ ያለ እምነት ሲያንሳት ሊሆን ይችላልና
አላህ ከዚህ ነገር አይፈትነን ነው ምንለው። ምናልባት በመንገድ ላይ ያለፍን ሴቶች እንደዛ ሆኖ ስናያቸው አላህ እንዲያርጋችሁ አላህ አጥፋችሁ ብለን ልናልፍ ይችላልን። ልናለቅስ ነው የሚገባው፣ ልናዝን ነው የሚገባው። አላህ ትክክለኛውን መንገድ ይመራችሁ። ብንችል በማን አይነት መልኩ ለለውጥ መቸኮል መቻለው ያለብን። አትፍረድ የሚባለው ነገር ሐቂቃ ሳታ አትፍረድ ወይ ሳታ አትፍረድ የሚባለው አባባል በጣም ከባድ ነውና አሊ ኢብኑ አቢ ጣሊብ መስሎኛል በቃ አንዱ የጠፋ ሰው አንድ አይነ የጠፋ ሰው አይተህ ፍርድ አትስጥ። ምናልባት ሁለት አይነ የጠፋ ሰው ሊመጣ ይችላል ወይ እግሩ የተቆመጠን ሰው አይተህ አትፍረድ። ምናልባት ሁለት እግሩ የተቆመጠ ሰው ከኋላ መጥቶ ሊከስ ይችላል፣ አቤቱታ ሊያቀርብ ይችላል ይላሉና አንዳንድ ጊዜ እንዲህ ወላሂ ሁሌ የምነግራችሁ ነገር ሃይላይት ነገር አይታችሁ ውስጥ ላይ ያለውን ጉዳይ ሳታውቁ ለውሳኔና ለትችትና ለሐሜት አትቸኩሉ ስን ነው መልእክቴን የማስተላልፈው። ብዙዎቹ በዚህ አይነት ሀያት ውስጥ ነው የሚያሳልፉትና አይፈልጉትም ይሄን ሀያት። ሐቂቃ ማን ነው እስኪ አስፋልት ላይ ቆሞ ይሄን ነገር ማድረግ የሚፈልግ? እና የለም። ግን በዚህ አጋጣሚዎች ላይ እንዲህ አይነት ነገሮች ይፈጠራሉ። አላህ ዘዛኒ ክፈላት የያህያ ኑህ የሚባል ወንድማችን ያው በንጽጽር ተመታቆስ ሰዎች ኖራለች የሱት ዘዋ ሰላ እንዴ ተጋብዘ ነበር ካስተዋሳችሁ ካንዶ ወንድም ጋር መጣ። ሴተኛ ዳሪዎች ላይ ነበር የምትሰራው። በዚህ አጋጣሚ ቢንት መሐመድ ሰብስባ ሰዎችን ብርም ከዛም ከዚህም ታሰባስብና ለካሁን ውጭ አገር ላይ እንዲሄዱ እና ከዛ በብድር መልክ ነው ገንዘቡ የሚሰጣቸው። ከዛ ወደ ሳውዲ ሄዱና ህይወታቸውን ቀይረው ደውለው መለሰያችን ብር እንዲልኩ አንድ ጥንካሬ ሆናቸዋል። ሁለተኛ እነሱ ይሄዱበትን ደግሞ ድጋሜ ሌላ ሰው ይሄድበታል። እና በዚህ አይነት መልኩ እንቅስቃሴዎችን የማድረግ ሂደት ነበር። በዚህ አጋጣሚ ያ ኢንፎርሜሽን ነው በዚህ አጋጣሚ የለኝም አሁን ላይ። እንደምናልባት አድማጫችንም ከሆነ እሷን የምታውቁ ሰዎች ካላቸው በዚህ አይነት ሂደት ውስጥ መስራት የሚቻል ከሆነ በአላህ ፍቃድ ዲፕ ስራዎችን መስራት እንዲቻል እላለሁኝ። በዚህ አጋጣሚ ሄታችንን ማለት ነው ያንን ስራዎችን እንድጠነክሪበት ከወዲሁ መልእክታችንን እናስተላልፋለን ማለት ነው። ሌላኛው ሙስሊሞች አሉ። በዚህ አጋጣሚ እርግጥ በፐርሰንት በጣም አናሳ ናቸው፣ ግን ሂጃብ የሚለብሱ ሰዎችን ኢንተርቪው ያደረገ ሰው ጓደኛችን ሲነግረን ለጠይቃቸው ገንዘብ መጀመሪያ ሰጣቸውና ከዛ በኋላ ምንድነው ይሆነ እንዲያወሩ ማለት ነው። እኔ ኢንፎርሜሽን ሪሰርች ማድረግ ስለምፈልግ ነው፣ በቃ ተረጅኝና ሐሳቡን ምንም ሳትደብቂ እውነታው እንድትነግሪ ይፈልጋሉ። ገንዘብ ሰጥቷታልና ያንን ኢንፎርሜሽን ሲነግረን ምንድነው ሂጃብ የሚለብሱ ሰዎች ምናምን ብሎ ጠይቃቸው፣ አይ እኔ ሙስሊም ነኝ ግን ሙስሊም ያላደሉ ሰዎች ሂጃብ ይለብሳሉ። ለሶስት ለአራት ነገር ጥናቱ ሲደረግ አንደኛው ሙስሊም ያልሆኑ ሰዎች ከንጽህና አንጻር የተሻሉ ናቸው። እንደ ኡዱ በማድረግ ደረጃ እንደ ሸዋርን በመውሰድ እንደ በተለያዩ ነገሮችም ንጽህናቸውን ይጠብቃሉ ተብሎ ስለሚታሰብ ሙስሊም ሴቶችን ይመርጣሉ ወንዶችና። ስለዚህ ሂጃብ የሚለብሱ ሰዎች አሉ። አንድ ደግሞ ሙስሊሞችን ሙስሊም ስለሆነ ብቻ የሚለብሳል። አንዳንዱ ከቨሬጅ ፊቱን ለመሸፈን የሚጠቀምበት አለ ከእፍረት አንጻር ይላሉ። አንዳንድ ከባህል አንጻር ይሆን አገር ጠቅሰችልኛልና ከዛ አካባቢ ላይ ብዙ ጊዜ አለባበሳችን እንዲህ ስለሆነ እሱን ለብሳል። አንደኛው ደግሞ በጣም ያሳዝነው ነገር የሙስሊሞችን ስብዕና ለማበላሸት ሲባል የሚለብሱ አይነት ሴቶች እንዳሉ ኢንፎርሜሽን መሰብሰብ ችለናል ማለት ነውና በዚህ አይነት አጋጣሚዎች ላይ ሙስሊሞች አሉ ማለት ፈልጌ ነው። ሙስሊሞችም ይሁኑ ክርስቲያን የሚሆን ሌላውም ሃይማኖት ተከታይ ይሁን እኛ በዚህ ምድር ላይ አላህን የሚያምጽ ሰው ይጥፋ ይጥፋ። እንዲሁም ደግሞ በዚህ አይነት ችግር ውስጥ እንዲህ አይነት ውስጥ የገቡ እህቶችና ወንድሞች ነጻ መውጣት እንዲችሉ በተለይ ማሜ የተናገረው ነገር አለ። የትዳር ህይወትን የምትበጠብጡት እናንተ ናችሁ ብሏል፣ ሳያቅ በፊት ማለት ነው። እና ያ ነገር ደግሞ ነጻ እንዲሆን ነው ሐቂቃኛ የብዙሃኖቻችን ምልክት ሐሳብም። በዚህ አይነት መልኩ እንግዲህ አላህ ነገራቶች እንዲቀርፋቸው የኛ እንቅስቃሴ ያስፈልጋል ላለሁኝ ዘክላ ቆንጆ መልእክቶች ናቸው። በዚህ አጋጣሚ በዚህ አይነት መልኩ እንሰራለን የሚሉ ሰዎች ካሉ ሐሳቦችን ማስተናገድ እንችላለን በአላህ ፍቃድ። የሳሊሃ የስራ መጀመርን አስመልክቶ እንግዲህ መጨባበጥን አስመልክቶ ኤርሚያስ አንድ ሐሳብ ሰጥተዋለች። ምናምን መጨበጥ እንደማይቻል በጣም በአንድ ጊዜ ነው የማረከች። ምናልባት እንዳንቺ አይነት ሴት ጅንጀና የሚሆን ትክክለኛ መልእክት የሚሆን ምን ነው ያሬት እንደዚህ አይነት ነገር በገጠመችኝ አይነት ነገር በቃላቶች ማለት ነው። የእውነት ሰው የእውነት ሲናገር ልብ ላይ ይገባል ምናምን ምናምን እና እውነታም ሲሆን ውስጥ ላይ ይቀመጣል። እና ወቀርነ ፊ ቡዩቲኩን ነው የሚለው ቤታቸው መቀመጥ ይሻላል ወይስ የሚለውንም ቁርአን አያቶችን አስተንፍና ውስጧ ላይ የራሷን ግብግብ ከራሷ ጋር እያደረገች ነበር። እንሻላ ሲ ወቀርነ ፊ ቡዩቲኩን የሚለውን ኡስታዞች ጋር እስኪ ደግሞ አንዳንድ ወሬዎችን ሰብሰብ አድርገን በአላህ ፍቃድ ወደ እናንተ የማቀርብበትን ሰዓት ለማመቻቸት ሞክራለሁ። ቃል ሳይሆን እንሻላ እንደሆነ እንደ ሀሳብ ማለት ነው እንሻላ። ሌላኛው መሐረምን አስመልክቶ በ2011 ላይ በዚህ አጋጣሚ እንግዲህ አብይ አህመድም ዶክተር አብይ አህመድ ጠቅላይ ሚኒስትራችን ፕራይም ሚኒስትር ማለት ነው ወደዚህ ሲገቡ የነበረበት ሰዓት ላይ
እንግዲህ ሙሐረምና የአረቦች ወይም ደግሞ እስልምና አቆጣጣር ሂጅራና የኢትዮጵያ አቆጣጣር አዲስ አመት የጀመረበት አመት ነበር። በዚህ አጋጣሚ ዛሬ አመት ላይ ምናልባት አሁን ተመሳሳይ ግዚያቶች ቢኖሩም የቀን ልዩነቶች ሜቢ ይኖራል አስባለሁኝ። እና በዚህ አይነት መልኩ እንግዲህ አዲስ አመት ሲመጣ ምንም ለውጥ የለም። ምክንያቱም ነገ ለኛ አዲስ ቀን ነው። ወላህ አንድ ሰዓት ከአንድ ሰዓት አዲስ ነገር ነው ካወቅንበት ማለት ነውና ይሄ ወቅት የሚባለው ነገር ላንተ ነው ሰዋ ወለከ ወሊል ملك ይላሉ። ላንተ ለንጉስም የተሰጣችሁ 24 ሰዓት ሌባ የማይወስድብህ የማይሰርቅብህ ራስህ የግል መብትህና የምትጠቀምበት እነዚህ 24 ሰዓቶች ናቸው ይላሉና ላንተ ለንጉስም የተሰጣ አንድ ነውና አንደኛው ይሆነ ወቅት ሲሄድ ذهب بعضك عند اكله ተቆርሶ እንደመሄድ ነው ይላሉና ስለዚህ በዚህ አጋጣሚ ምናልባት ቀን ነው ለኛ ሁሉም ቀን የተዋበ ነው። والله تنش استير حرجن ناب حرجن تنش سن الناس ያለችውም ህይወት ሌላ አዲስ ህይወት ነች። እና ግን ሆኖም ሳል አዲስ አመት ሲመጣ ደግሞ እስኪ በ2000 ምናምን በስራ ህይወት የተበላሸ በአህዋለ የተበላሸ የትኛችንም በዚህ አይነት አህዋለ ያለን ሰዎች እስኪ በአዲስ አመት ደግሞ አዲስ ለውጥ ብለን ኢንሻአላህ ስጣችንን ለማሳመን ሞክር። አላህ አስተካክለን ይሁን ፐርሰንት እንኳን መቀነስ እንቻል በቃ እንደ ሙሉ ፐርሰንቶችን አንዴ ማድረግ ይቻላል ያላህ ባሪያ ሲሆን ይቻላል። ግን በአጋጣሚ እንኳን ያቀም የጣቃ ነገር እንኳን ቢሆን ይሁን ከከባባድ ነገሮችም ከተናንሽ ነገሮች ጀመረን እንኳን ችግሮቻችንን መቅረፍ እንጀምር ላለሁ በአዲስ አመት በአላህ ፍቃድ ማለት ነው። በዚህ አጋጣሚ እንደገና ሱራቱል ቀሰስን በጣም በቆንጆ ሁኔታ ገልጸውልናል። በጣም ደስ የሚል ነገር ነው። እንግዲህ በዛ በሙሳ አለይሂ ሰላም ታሪክ አለ ባገቡበት ህይወት በአጋጣሚ የሙሳ አለይሂ ሰላም ያገቡት የሹዓይብን ልጅ ነው ይላሉ። ቁርአኑ ላይ ትልቅ መረጃ ባይኖረውም ግን የሚጠረጠሩ ነብይ ናቸው። ሹዓይብ እንግዲህ ኻጢቡል አንቢያ የነቢያቶች መካሪ ኻጢብ በመባል ይታወቃሉ። ቀንጆ መልእክቶችን ቀሰስ ያውነቱም ትረካ ቅሳ ታሪክ ምናምን የሚል ስለሆነ ቀንጆ መልእክት አለው። እንግዲህ ማንበብ የምትችል ሰዎች ማድመጥ የምትችል ሰዎች እንድታደምጡት ከልብና እንጋብዛለን። ምርጥ ጓደኝነት ደግሞ የህይወት ግብ አንዱ አካል ነው። ደስ የሚል ጊዜ አሳልፈዋል። ያው ይሆነ መጨለማህ ላይ መብራት ማለት ነው ከመሰናከልን የሚያነሳልህ ማለት ነውና ሳሊሃና ጓደኛዋ ደስ የሚል ጊዜ በመስጂድ ውስጥ አሳልፈዋል። እስኪ ዛሬ ላይ ሐቂቃ ጓደኛ እንምረጥ። እስኪ ዛሬ ብዙዎቻችሁ ኮሜንት ብሰጡን ደስ ይለናል። በጓደኝነት ማትረሷቸው ጓደኛሞች ካሉ ማጫውቱ ኢንሻአላህ። የምር ጓደኛሞች ካሏችሁ ኢንሻአላህ ከሌሉ ለማድረግ ሞክሩ ኢንሻአላህ። ምርጥ ጓደኝነት እስኪ የምትፈጥሩበት ጊዜ እንዲሆን በዚህ አቃጣሚ ጋብዝናችሁ ማለት ነው። እስኪ ጓደኛ ሁኚኝ በሏችሁ። በጣም የምትወዳቸውን ምርጥ ሳሊህ የሆኑ ሴቶችን ሴት ለሴት ማለት ነው ወንድ ለወንድ በተመሳሳይ ጾታ ለማለት ፈልጌ ነው። ዛሬ ላይ ምርጥ የጓደኝነት የመምረጥ ጊዜ ይሆንላችሁ ወይ የተደከመውን የማደሻ ጊዜ እንዲሆንላችሁ እንደዛ እንደመርህ ቃል አርጋችሁ አስቡት ለማለት ፈልጌ ነው። ተሐቡ ለረሱል ሰለላሁ ዐለይሂ ወሰለም ጊፍት ስጦታ ተሰጣጡ ትዋደዳላችሁ ይላሉና ሂባ የምታበረክቱት ስጦታዎች ምናምን በጣም መልካሞች ናቸው። በአጋጣሚ ሆኖ ዛሬ ላይ እንግዲህ ከሆቴል መልስ በኋላ ለብሳቸው ቀይራቸው ጥጥ ልብሶች በማሜ ላይ ትኩረትን ስበው ነበርና ፎኤ እንግዲህ እንደሚያምርበት ገልጾለታል። መዋቡን መግለጽ ራሱ ጥሩ ነው ያስደስታል ሰው ልጅ ምናምንና ወይ ዛሬ ማሻአላ እንዲሁ ነው አላምራል ተውባል እንደያን ነገርስ ምናምን እንደዚህ ሰዎችን ባላቸው ነገር ላይ ይሆነ ፕሪሴት ማድረግ ደስ ይላልና እንደዛ አድርጎት ነበር። እጁ ላይ ያለችው እንደ ብራስሌት ነገሯ እንግዲህ እንደሚወደው ሲያቀ አውጥቶ ሰጥቷታል ማለት ነው። ይሄ ነው እንግዲህ ጓደኝነት አረሳ። ምናልባት እኔ እጅ ላይ አውጥቼ ለሱ ሰጠው ይሆነ ትንሽ ስሜት ኖር ይችላል። ተቀባዩ ላይ ያለው ስሜት ደግሞ ከባድ ነውና ውስጥ ላይ ደግሞ ያንሾካሾከውን የሚያሰምተናል ማሚ አልሰማም። እዚህ አጋጣሚ እንግዲህ يعلم خائنة الأعين وما تخفي الصدور الله ብቻ ነው ውስጥ ነው የትኛውም ነገር ሊያቅም ይችላል። እንግዲህ በውስጥ ምን አንሾካሾካቸው ነገሮች በጣም ደስታዎች ይሆናሉና በውስጣችን የሚፈጠረው ተጽዕኖ ከባድ ነው ወላለው። ግን ያው ብዙዎቹ ስለ ልብ መደንገጥ ዛሬ መጨረሻ ላይ ተነስተው ነበር። የራሄልና የሐቢብ ጉዞ መጀመር ይመስለኛል። አንዳንድ ልብ መደንገጥ ያው ዲናችንም ላይ አለ። ሄነ ራአቱ ስታት አሰረቱ በቃ ማለት መታስደስተው አይነት ሰው ማለት ልብን መታስደነግጠው ምናምን አይነት ሰው ይመረጣል በትዳር ህይወታችን የሚሆን በጉዟችን ማለት ነው። ያ ማለት እኮ አንተ አንዳንድ ሰዎች እኔ ቢንት መሐመድ በዚህ አጋጣሚ ላይ የዲን ሰው ምረጡ ሲባል ሁሉ ግዜ በቃ ማይመቻችሁን አይነት ሰው ምረጡ ይመስላል። አይደለም እንደዛ አይደለም። አላህ የፈጠረው ከየትኛውም ሰው አላህ ፍጡር ነው። ያንኛውም ይሁን የኛም ካላህ መንገድ የወጣም ይሁን ከዚህኛው መንገድ አላህ ፍጥሮች ናቸው ሁሉም። ግን እንደ አቅላቸው ተጠቅመው ግን የሚመጡ ሰዎች አሉና
ማስበለጥ ያለብን ፈስፈር ቢዛት ዲን የዲን ባለቤት ነው። ግን በቃ ሚያስ ትንሽ ለሰውነታችን ሊያስደስት የሚችል ግን ለትዳር ብቁ የሆነ ወንዶች ሞልተዋልና ወይም ሴቶች በዚህ አይነት መልኩ አሉና ምርጫችን ያማራና የተዋበ እንዲሆን እንትንላለው ጋብዛለሁ። ከዚህ መቀጠል አንዲት ቃል ብቻ ተናገሬ በዚሁ ለጨርስ። እሱ ምንድነው ዛሬ ላይ ማሜ ራሄል መሆኗን ሲያቅ በሀቢ መደንገጥ ምክንያት ኦ ኢትስ ኤዚ ብሎት ነበር። እኔ ደግሞ ቬሪ ልጨምርበትና ኢዚ ቬሪ ኤዚ ልበለውና ቀላል ነው ብሎ ነበርና ለህይወታችን አላህ ኤዚ ያርግልን ቀለል ያለ ህይወት አላህ ፍቀን ማለት በቃ ከቻሌንጅ ምናምን ምናምን በቃ ያለፉት ይቅሩና ከዚህ በኋላ ያሉት ያማረ መልካም መንገድ ጎዳና ወደ እስላም የሚመራ ወደ ዲን የሚመራ መልካም ህይወት እንዲወፍቀን ከወዲሁ እየተመኘውላችሁ። ዶክተር ዘይን ዩቲዩብን ደግሞ ብዙዎቻችሁ ያው ሰብስክራይብ ያላደረጋችሁ ሰዎች አድምጣችሁና ሰምታችሁ የምትወጡ ሰዎች በዚህ አጋጣሚ ላይ ሰብስክራይብ በማድረግ ሼር ላይክ በማድረግ ያው የኛው የህይወት ጉዞ አካል እንድትሆኑልኝ ኮዲ መልክቴን አስተላልፋለሁ። ከዚህ በመቀጠል ደግሞ ዶክተር ዘይን ዩቲዩብ ከተከፈተ 15 ቀን እና 20 ቀናቶች ቢሆኑ ከዛ ውጭ እኛን የሚወክል ምንም ነገር የለም። ወደ ዋናው ዶክተር ዘይን ዩቲዩብ እንድትቀላቀሉን ስል ኮዲ መልክቴን አስተላልፋለሁ። በያላችሁ በሰላማችሁን ያብዛላችሁ። የቤንት መሐመድ ሐሳብ ይቀጥላል። እኔ ኮዲ ተሰናበትኳችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? የዛዋጅ ሰይድ በተለያየ በዋትስአፕ በቴሌግራም እንዲሁም በዩቲዩብ ቪዎሮች ሰብስክራይብ አድራጊዎች አድማጮች በሙሉ እንዴት ናችሁ? ያው ዛሬ ክፍል 69 የኔ መስል ነበር። ኢንሻአላህ አንዳንድ ሐሳቦችን ለማንሳት ፈልጋለሁ። የመጀመሪያው ሴተኛ አዳሪ በሚለው ነገር ላይ ዶክተር ሰፊ ሐሳብ ቢሰጥበትም ዋናው እንድንይዘው የሚፈልገው ፖይንት ልጅቷም እንደተናገረችው ሁሉም እነሱን የማግለል እነሱን ባለጌ አርጎ ይመስል ምናምን ሚንስ ሁሉም አምሮ ላይ ያለ ግን ያ መሆን እንደሌለበትና ለዚህም ስራ ደግሞ አጋዦቹ የዚህን ስራ ፈጻሚዎች ናቸው። ልክ እንዳለችው ማሚ አሁን አይ እኔ እንደዚህ አይነት ነገር ውስጥ መግባት አልፈልግም ስሜቴን በረከሰ ነገር አይደለም ማውጣት የምፈልገው ወይም ደግሞ በቃ በጣም ወዳት ሴት አለች እሷ ለኔ ከሷ ጋር ነው ቢያንስ አንድ ነገር ማድረግ ብፈልግ ማድረግ የምፈልገው ሲላት እኛኮ እንዳንተ አይነት ወንዶች ቢኖሩ እዚህ ቦታ ላይ መቀመጥ አንችልም። ስለዚህ ለዚህ ወንጀል ተጠያቂዎቹ እነሱ ብቻ ሳይሆኑ ወደ እነሱ የሚሄዱ አካላቶችም የነሱ ተባባሪዎች እንደመሆናቸው ከነሱ የተናነሰ ስራ አልሰሩም ማለት ነው። ሴቶችም ብቻ አይደለም መውቀስ ያለብን ወንዶችም ሊቆጠቡ ይገባል። ቤታቸውን ዞሮ ሊያዩ ይገባል። አንዳንዴ በሐራም የለመደን አካል በሐላል ለማስተካከል በቃ ምንም ረጅም ጊዜ ይፈጃልና በተቻለን መጠን ባለን ነገር የመርጋት ልባችን ውስጥ አላህ በፈቀደው ነገር ላይ ለማስኬድ መነሳሳት እንጂ ነፍስያ ስለገፋፋችን ስለመራችን ብቻ ተቀባይ መሆን የለብንም። ስለዚህ ሴቶችን ብቻ ጥፋተኛ ለምን እናደርጋለን? ወደነሱ የሚሄዱት አካላቶችስ ቢሆኑ ምንድነው ማለት ሲታሰብ የምርም እነሱ ብቻ ጥፋተኞች አይደሉም? ወደነሱ የሚሄዱት አካላቶችም በጣም ጥፋተኞች እንደሆኑ ማንሳት ፈልጋለሁ። ልክ እንደማማ አይነት አስተሳሰብ ያለው ሰው ገና ዛሬ አንተና ይሁዋለች ከስንት አንድ ሊኖር ይችላል አገራችን ላይ። እንደውም የሆነ ሰሞን ላይ በጣም ይታማ ነበር ሙስሊሞች ናቸው በጣም በእንደዚህ ነገር የታወቀው ሆኖ ይል እንዴ ምናምን የመባል ሚንስ ድረስ መጥቷል ማለት ነው። ስለዚህ ምንድነው ማድረግ ያለብን? መጀመሪያ እስኪ ራሳችንን እናጥና። ለምንድነው እንደዚህ አይነት ቦታዎች የሚሄደው? ምን ፈልጌ ነው? አላገባሁም? ላገባ ነው የሚገባው። መወዳት ሴት አለች ታዲያ እሷ እያለች እንዴት ነው አካል ለሌላ ሰው አሳልፌ ልሰጥ የሚገባው? ሰው ነን፣ አላህ ያስቀመጠው ነገር አለ። ግን ማስኬድ ማራመድ ያለብን እሱ በፈቀደውና እሱ በሚያስደስተው መንገድ። ያ ሲሆን ደግሞ ሞር ውጤታማ ይሆናል። ቤታችን ውስጥ በረካ ይሰፋል፣ እርጋታ እናገኛለን። ሰኪና በቃ አየኛ ላየኝ ገሌ አንጨናነቅም። ደግሞ የዚህ የዝሙት ሁኔታ በቃ ከቀን ወደ ቀን ነገራቶች ላይ ሰምጠን እንድንገባበት በቃ ከዛ ውስጥ ተዘፍቀን እንዳንወጣ ያደርገናል። ብዙዎቹ ብራቸውን በሌላ ነገር ማውጣት እያብከነከናቸው፣ በዚህ ግን ምንም ያክል ቢከፍሉ የማይሰማቸው ብዙ ነገር እንሰማለን። ሰው እዚህ ጋር ሊሞት ነው እርዳታ ሲጡ ሲባሉ አረ እንዴት እናረጋለን ምናምን ነገር ብለው ለዚህ የሚያባክኑት ብር ደግሞ የት እና የት እየተባለ ምንድን ነው ማለት ምን እየሰራሁ ነው የሚለው ነገር ውስጣችን ሊቀመጥ ይገባል። ማሜ ማሜነቱ እንዳለ ነው። ግን ደግሞ የእሱን አስተሳሰብ
ወንዶች ሊወስድ ይገባል። የሷ አይነት አስተሳሰብ ያላቸው ወንዶች በርካታ በሆኑ ቁጥር የሴተኛ አዳሪ ቁጥሮች ይቀንሳል ማለት ነው። በዛ ጋጣሚ ማር ላይ መግባት አይነብኝ እንጂ ኮንን ሶብርን ጋር ስንወያይ ማለት ነው ሴተኛ አዳሪ ሲባል ወንደኛ አዳሪ ስላለ ነው። ታንክ መልክቶ በቃ በቃ ይሄ ነው በቃ ያ ምክንያቱም አሁን አንቺ ያልሽው ሴቶች ብቻቸውን ከምን ምን ሊያደርጉ ይችላሉ? ብቻቸው ወንድ ባይሆን ምን ምን ሊያደርጉ የሚችሉትና ስለዚህ በዚያ ጋጣሚ እሱ ገንዘብ ከፋሪ ስለሆነ ወበመኪና መጥቶ ከቷቸው ስለሚወስዳቸውና እንድነሱ መንገድ ላይ ስለማይቆም ብቻ ነው እንጂ ከዚህ ውጪ የዚህ ተባባሪ የሚሆነው እሱ ራሱ እንደሆነ እና በቃ ሰዎች በርግጠኝነት እንደውም እነሱስ እሺ በሆነ ጋጣሚ በነጻ መተው ነው የሚሄዱት ማለት ነው። በዚያ ጋጣሚ ግን ወንዶች ከፍለው የሚሄዱት እንደው መጥፎ ያደርጋል ጉዳዩን በየነ ማስበው መልካም ብዙ ልክ ነው በጣም። እና አንድ ሰው ሲታሰብም እንደው እንደ እውነታ አንድ ሱቅ ከፍቼ የሚገዛኝ ሰው ከሌለ በቃ ከስተመር ካላፈራሁበት ትርፍ ማለገኝበት ከሆነ ዘግቼ ነው መቀመጠው እንጂ ለኪሳራ ብዬ የምቀመጥበት ምንም አይነት ሚስ የለም። ልክ እንደዛው ሴቶችም ወደ እነሱ የሚጠጋካል ከሌለ ይህን ስራ አይሰሩም፣ ወይ ደግሞ ቁጥራቸው ቢያንስ አይበረክትም። በቃ በዛ ላይ ደግሞ ማሰብ ያለብን ዋናው ቁም ነገር የስንት ቤት ትዳር እየፈረሰ ነው በዚህ የተነሳ። በቃ አንዲት ሴት ይህን ስራ ስትሰራ ጀርባው ብዙ ሰዎችን የሚያበላሽ የሚያጠፋ ሃይማኖተኛ የሆነን ሰው በቃ ያልሆነ ነገር ውስጥ እንዲገባ የሚያደርግ ስራ ከሆነ ምንድን ነው ውስጥ የሚያስበው? አማራጮች የሉም እንዴ? በሴቶች ሳይት ደግሞ ስናይ አማራጮችን ልንጠቀም ግድ ይለናል። በቃ የልፋት ስራም ቢሆን እንስራ፣ ክብርን የሚነካ ከአላህ ጋር የሚያጣላ ስራን ከምንገባ ማለት ነው። በርቀት በችግር አይፈረድም። ያው በቃ ያለንና ማርጭ ፊት ለፊት የሚታየን ነው የምንጠቀመው። ግን ወላሂ አላህ ደግሞ ይሄን ለፊትን አስካመጣው ድረስ እሱ ባሰበው መስመር ሲሄድ በትንሿ የምትገኙ ብር በረካ ይኖራታል። ወደ ሌላ ሰው የማስተዋወቅ ሰፊን ስራ የመስራት ነገር ልታመጣ ትችላለችና የሐራሙ ገንዘብ ከችግሬ መውጫ ብቻ አድርጌ አላስበው፣ ብዙ ነገር እያበላሽብኝ ነው። ከኋላ ቁርአን ቀርቼ ምን ብዬ አረ በጣም በቃ አይፈትነን አላህ። ሲፈትነንም ደግሞ መውጫ መንገዶቻችንን እንለይ። ገቢ ያለው ነገር ሐላል ሲሆን በረካው ሰፍቶ ከምናስበው በላይ በዛ 60 ሺህ የምናገኘው በዚህ 60 ብር በረካ ብቻ ብዙ ነገር ሊቀይርልን ስለሚችል አንዳንዴ የገቢ ምንጫችንንም እናስተካክል። መምጫውን ለማለት ያክል ነው። ወንዶቻችንም አላህን እንዲፈሩ ሚስቶቻቸውን እንዲያስቡ አትሊስት በቃ ቢያንስ ሰው አንድ ሁለቴ ሊሳሳት ይችላል፣ ግን በተደጋጋሚ ቋሚነት አድርጎ የሚይዝ ወንድ ደግሞ ምን ይባላል? በቃ እዛ ሴት ብዙ ነገር እየለፋች ልጅ አፍርታ እሱን ለመሳብ ራሷን ውብ አድርጋ እየጠበቀች ምን እያለች ባለችበት ሁኔታ ገፍቷት መሄዱ ከባድ ነው። እና አላህም ለዚህ ሲል ይመስለኛል አንደኛ ሁለተኛ ሶስተኛ እንዲፈቀድ ያደረገው ማለት ነው። ወይ ደግሞ ሐላል በሆነ መልኩ ማስኬድ የተሻለ ነው ላለው። በዛው ልክ ደግሞ ልክ አብሮ አተኝቶ ያን ሁሉ ብር ከፍሎ ከሄደ በኋላ ለእሷ የሚሰጠው ሚስ በጣም የወረደ እኮ ነው። በቃ ልክ እሷ እንደ ባለጌ ምንም እዚህ ግቢ ተብላ ማትታኝ አይነት ሴት አድርጎ ለማሻሻል እንኳን ኑሯን ማንም ዞሮ አያስብም። በቃ ማረግ የፈለገውን ነገር አድርጎ ብቻ መሄድ ነው የሚፈልገው። ውስጣችን ግን የሰውነት ስሜት ሊሰማን ይገባል። እውነት እቺ ሴት አምራኝ ወድጃት ከሆነ ላቋቁማት ወይም ላኖራት ይገባል። ያን የሚያደርግ እንትን እንኳን ከሌለኝ ጀስ ለሷ ያለኝ ክብር የወረደ ሊሆን አይገባም። የጥፋተኝነት ስሜት እንዲሰማቸው ማድረግ የለብንም። በየቦታው ያሉትን እስኪ አሪፍ አሪፍ ቦታ ለማድረስ እንጣር። ወደው እንዳልገቡበት እያመንን ከጥፋተኝነት ስሜት እናስወጣቸውና የራሳቸውን መቋቋሚያ የሚያደርጉበትን ነገር እንፈላልግላቸው። ወንዶቻችንም እነሱን አታግዟቸው የሚል መልእክት ነው ለማስተላለፍ የፈለኩት። ሌላው ሴትና የውጭ ስራዎች በጣም ትልቅ ርዕስ ነው። አሁን በእኛ አፍ የሚወራ አይደለም። ከኛ በላይ ስለዚህ ብዙ ቢሉ የሚገቡ ሰዎች አሉና ግን ያው እንደው ትንሽ ለማንሳት ያክል አብዛኛው አሁን ያለንበት ተጨባጭ ከ80% በላይ ሴቶች ስራ ላይ ናቸው። አያገባችም ትሆን ያላገባችም ቤት አይውሉም። እንደ በፊቱ ስታተስ አሁን ላይ የቤት እመቤቶች የሚባሉ እናቶች ራሱ ብዙ የሉም። እንደ በፊቱ ቢሆን ግን አብዛኞቹ እናቶች የቤት እመቤቶች ናቸው። እንደው አልፎ አልፎ የግል ስራ የሚሰሩ ሴቶች ቢኖሩ በቁጥር ቢኖሩ ነው። እና አሁን ይሄን ነገር እንዴት ነው ማስኬድ ያለብን? ካለንበት ተጨባጭ ጋር አንድ ሴት ልጅ ተምራለች፣ ዲግሪ ይዛለች፣ በተማረችበት ነገር የሆነ ቦታ መያዝ አለባት ብለን ካሰብን እንዴት ልናስኬደው ይገባል? ቤታችን መቀመጡ ነው የተሻለው አህዋል፣ ወይስ ደግሞ ቤት ከመዋል ምንም የሚገኝ ነገር የለም፣ ይሄን ሁሉ አመት ለፍቻለሁኝ፣ እሰራለሁ፣ ስሰራ ግን የሚመጡት ፊትናዎችን
ተቋቁሜ ማለፍ እችላለሁ። ስራዬ ለኔ ለትዳሪ መፍረሻ ምክንያት መሆን የለበትም። ስራዬ ለኔ ከጌታዬ የሚያራርቀኝ አይነት መንገድ መሆን የለበትም። በል እንደውም ኡማውን ልጠቅምበት የምችልበት ጥንካሬን አይቶ ሌላ ሰው እንዲጠነክር የማደርግበት አቋም ሊኖረኝ ይገባል ወይ ብለን እናስብ። በየቦታው ብዙ ሴቶች ይፈተናሉ፣ ከመጨበት ጀምሮ ከማየት ማንኛውም ሴት የምትናገረው ነው። ኢቭን እንኳን የሙስሊም ኤሪያ ነው ተብሎ የምንቀመጥበት አካባቢ ላይ ራሱ ብዙ ችግሮች ይኖራሉ። ምክንያቱም ሴት ናት፣ ወንድ ጋር በተቀራረበች ቁጥር መላመድ ይመጣል ምናምን። ከባሏ ይልቅ የስራ ቦታ ሰዎቿን የምትለምድበት የምትግባባበት ሁኔታ ይሰፋል ምናምን። ይሄን ነገር በምን መልኩ ማስተካከል አለብን? ሁላችንም የራሳችን የኑሮ ደረጃ እኔ ለምንድን ነው የምሰራው የሚለውን ነገር መጀመሪያ እናስቀምጥ። መስራታችን 75% ትርፋማ የማያደርግ በል እንደውም ጥፋቱ የሚብስ ከሆነ መቀመጣችን የተሻለ እንደሆነ ማሰብ፣ ወይስ እስካገባ ባለው ታይም ነው ልሰራ የሚገባው? ሳገባ ቤቴን ብቻ ነው ማኔጅ ላደርግም ያለብኝ? የባሌ ሁኔታ ምን አይነት ነው? እኔን ቋሚ አድርጎ ማስተዳደር ይችላል ወይ? ከቻለ የኔ መውጣት ለምን አስፈለገ? የኔ ወጥቶ የሚያመጣው ገቢ ምን ላይ እየዋለ ነው? እና መዛዝንና አረ እኔ ቤት መዋል አልፈልግም። ቤት መዋልማ መታከት አይደል? አይደለም። ዚያራዎች አሉ፣ ምርጥ አህለል ኸይር ስራዎች አሉ፣ ቤት እንዳንውል የሚያደርጉን ማለት ነው። በግል የሚሰሩ እንደዚህ እንዳልኳችሁ ከጅነቢ ጋር ሊያጋጩን የማይችሉ በቃ ውስጣችን ከአላህ ሊያርቅ የማይችል ሁኔታ ሊያመቻችሉን የሚችሉ ሁኔታ ስላሉ መለየት ይገባናል ማለት ነው። ይህን ሁላችሁም ለራሳችሁ ማለት እያንዳንዱ በየቤት ውስጥ ያለውን ነገር እኛ አናቅም። ምናልባት አሪፍ ኢኮኖሚ ያላችሁ ወይም ደግሞ ግዴታ መስራት ያለባችሁ ሰዎች አላችሁ። እስክታገባ መሰራ ሴት ልኖር ትችላለች። አግብታ ደግሞ ስላልወለደች ቤት መቀመጥ ስለደበራት ብቻ የምንወጣበት ሁላችንም የራሳችን የሆነ ምክንያት አለን። ግን ምክንያታችን ምንድን ነው? ምን ለውጥ አምጥቷል? እስከ መች ነው? እንዴት አድርጌ ማስኬድ እችላለሁ? ከእሱ ጋር ተያይዞ የሚመጡ ፊትናዎች አሉ ወይ? እሺ፣ ፊትናዎች ካሉ እኔ ጠንካራ ነኝ እየተቋቋምኩት ነው ወይስ አይደለም የሚለው ሚስ እንድናስብ ነው። ሌላው ደግሞ ቁርአንና ተፍሲር ለኛ ምን ያክል ገንቢዎች እንደሆኑ ማመን መቻል አለብን። አብዛኞቻችን ከቁርአን የራቀ ሀያት ነው ያለን። ሲጀምር አክትመናል እንኳን ብንል የቁርአንን ሚንስ ምንም አላወቅ ነው። ወላሂ ከኛ በላይ ስንቶች የሰለሙ ሰዎች ማዕናው ገብቷቸው ብዙ ሲሆኑለት እናያለን። እኛ በቁርአን ላይፍ ላይ ስንትና ስንት አመት ፈጅተንበት ስንቴ አክትመነው ስንቴ እየደጋገምነው ቫሊዩን ግን ያልተረዳንለት ብዙዎች ነን። ስለዚህ ቁርአናችን ጋር ያለን ሪሌሽን ምን ይመስላል? አብራት መርከዝ የቀራች ልጅ ስታደምጣት እኔ እንኳን ካነሳሁት ስንት ጊዜ አለኝ አለቻት። እስኪ ሹፉ ልዩነቱን። አብራት መርከዝ ቀርታለች፣ ግን ከቁርአን ጋር ያላት ሚንስ ርቋል። እሷ እንደዚህ የሆነች ቁርአኑን በጥንት ያከተሙት ደግሞ ጭራሽ ላያነሱት ነው ማለት ነው። ቁርአን እኮ ከማንበብ ውጪ ማለት ነው ላይፉ ላይ ያሉት ነገሮችን ሸምድደን ውስጡ ያሉት ነገራቶችን ሸምድደናቸው ላይፉን ልንስለው እንትን ጋር እኮ እንደዚህ ማለቱ አይገርምህም እየተባባልን በወሬያችን መሀል ሊካተት የሚገባ መጽሐፍ ነበረ፣ ግን አላደረግነውም። ሱረቱል ቀሰስ ያነሳችበትን አይነት ሚስ የየሱራዎችን ትንታኔ እንዲህ ልንይዛቸው ይገባል። በቃሏ እንዲህ ብላ አስረዳቻት። የኛ የቁርአን ቫልዩ መስጠት ማለት ነው የተዋቡ ቁርአኖችን መግዛት አይደለም፣ በምርጥ መደርደሪያዎች መደርደር አይደለም። እነዚህን ንባቦች ፍትፍት አድርጎ የመያዝ ሚንስ ሊኖረን ይገባል። ስታስደምጣት ታሪኩን ልጅቷ እንድታውቀው የማስተማሪያ አቅም አላት ማለት ነው። ወላሂ ጊዜያችንን አያጣብም ማለት እኛ ልንረካበት የምንችለው ነገር ነው። ስለዚህ ከቁርአናችን ጋር ከተፍሲር ጋር ያለውን ሚንስ እያጣጣምን ማስኬድ መቻል አለብን። በዛው አያ ላይ ብዙ ደስ የሚሉ ነገሮችን አንስታ ስለ ቃሩን መጨረሻ ላይ ነግራት ነበረ። ሀብት ማለት በቃ ምንም ነገር እንዳልሆነ፣ ሀብት ከኢማን ውጪ ሲሆን ኪሳራው ይበልጣል። ቃሩን ያው በሙሳ ዘመን የነበረ ህዝብ ነው፣ ቁርአኑ ላይ ይገልጸዋል። እንደውም ቁርአኑ ዳሰስ አድርጎ እስከ መጥፋቱ ያለውን ሚስ በተወሰኑ አያዎች ነው የገለጸው፣ ግን ለህዝቡ አስተማሪ ይሆናል ተብሎ በተቀመጠ መልኩ ማለት ነው። ማንም ሰው ሀብትን ይመኛል። ሀብት መመኘቱን ደግሞ እዛው ታሪክ ላይ በሱ ዘመን የነበሩ ሰዎች ያለይተለና ሚት ለማኡት የቃሩን ብለዋል። ምን ነው ቃሩን እንደተሰጠው አይነት ሀብት ለእኛም በተሰጠን ሲሉ ተሰምተዋል። ከዛ መሀል ደግሞ አላህን የሚፈሩት አረ ይሄማ ምን አለው የአኼራ ሀያት ነው ለእኛ አሪፍ የሚሆኑ ያቺን ሀያት ደግሞ የሚያገኛት ሰብር ያደረገ ሰው ነው እያሉ በሚነጋገሩበት ወቅት የሙሳ እርግማን ተፈጸመና ያው ታሪኩ ቢሰፋም ሀብታቸው እንዲሰምጥ ተደርጓል። አላህ ይህን ማድረግ አቅም የለውም አንልም። አላህ ዛሬ የሰጠውን ነገ ይነሳል። ሙሉ ለሙሉ ጥሬ ግርግ አድርጎ ማንሳት ይችላል። ስንት አመት አስራ ምናምን አመት በፕላን ምናምን ለፍተንለት የሰራውን ምርጥ ቪላ በምርጥ ፕላን የተሰራን በአንድ ሰዓት ድምጥ ማጥፋት ይችላል። ይሄ ያላህ ስራ ነው። በቃ ምንም ልንጻረረው ወይም አይሆንም ብለን ልናምንበት የምንችለው ነገር አይደለም። አላህ ያደርጋል።
ይሄን በሚያረግበት ወቅት ያን የተመኙት ሰዎች ምን አሉ? ለካ አላህ ወይ ከአንሁ የብሱጡ ሪዝቀ ሊመን ይሻ ወይቅድር በቃ አላህ ለካ እንደዚህ ይሰጣልም ይነሳልም። እኛ ያኔ እንደ ቃኑን አይነት ሀብት ሰጥቶን ቢሆን ኑሮ ለኸሰፈ ቢና አጥፍቶብን ነበረ። ጀስ በቃ እንድንረዳ ያክል ነው። ሀብት ማለት ዛሬ የሚመጣ ነገ የሚሄድ ነገር ነው። ኩራት ሊዘን እንደማይገባና ስንመኘው በአሪፍ ሁኔታ ከኢማን ጋር እንዲሁም መመኘት እንዳለብንና ለሱ የምንቋምጠውን ያክል አላህን በአላህ ለመወደድ አላህን ለመውደድ ብንነሳሳ የተሻለ መሆኑን እያሳየን ነው ማለት ነውና ቁርአን ብዙ ነገሮች አሉት። ልክ እንደዚሁ በዚህ ምዕራፍ ብቻ ይሄን ነገር ትልቅ ነገር ከተማርን ከ114 ምዕራፎች ስንት ነገር ልንወስድ እንችላለን። እና በተቻለን መጠን አላቃችንን ከሱ ጋር እናስተካክል። ልክ እንደሷ በቃ ሐፍዙ በአማረ ተጅዊድ በአማረ ቅላጼ ሰውን አጂብ የሚያስብል አይነት አያያዝ ልንይዘው ይገባል። እንያዘው። የመጨረሻው ደግሞ ያው አንዳንዴ አየር መቀየር እንደሚያስፈልግ ከአምስቱ ምርጥ ወጣቶች አይተናል ማለት ነው። አቅሙ ካለን አሪፍ ነገር ውስጥ ማለት ሙዳችን እንደዚህ በጥብጥ በሚልበት ሰዓት ፈንተሽሩ ፊል አርድ የሚለውን ቁርአን መጠቀም አለብን። ወላሂ ተፈጥሮ ብዙ ነገር ይቀይራል፣ አመለካከት ይቀይራል። ትንሽ እንኳን በቃ ውስጣችን ረገብ የሆነ ቀዝቀዝ እንዲል ያደርገዋል። እንደውም ብዙ ጊዜ አንድን ነገር መልመድ ለምሳሌ የቤታችን ቀለም ሊሆን ይችላል። ሁሌ ስንገባ ስንወጣ ያን ቀለም በማየታችን የሆነ የመደበር ሚስ ይፈጥራል። በቃ እንግዲህ ቀለም እኮ ምንም አላደረገም፣ የሚያስከፋ ነገር አልተናገረም፣ ምንም አላለም። ግን ተመሳሳይ ሚንስ መሆኑ በቃ ልክ እዛ ቤት ስገባ የሆነ በቃ ውስጤ ይሆን እንዲደብረኝ ጭምት እንዲለኝ ያደርጋል። ምን ማድረግ አለብኝ? ወይ ቀለሙን መቀየር፣ የቤቴን አቀማመጥ ማስተካከል። አቅም ሲኖረኝ ደግሞ እንደነሱ እንደ አምስቱ ምርጥ ወጣቶች አየር ቀይሬ የክፍለ ሀገሩን አየር ፕላስ የሆነ በቃ ውስጤ ይደሰትበታል ብዬ ማስባት ከተማ ምናምን ካለች መሄድ መቻል ይኖርብናል። ከዚህ በፊት ያው ሁሌ ስለ ተፈጥሮ ስለምናነሳ መዳሰስ አያስፈልግም። ግን አብዛኞቹ የጭንቀት ተጠቂ ናቸው ወጣቶች፣ በተለይ አሁን ላይ በጣም ይደበራሉ። ማለት ሀብታሞች ናቸው ምናምን፣ በቃ ፈታ ያሉ ጓደኞች ይኖሯቸዋል ምናምን። ግን የሆነ ታይም ላይ ወይ ቤት ሲገቡ ይሆናል ምናምን፣ ወይ ደህና ሙድ ውስጥ ይውሉና በሁለተኛው ቀን በሶስተኛው ቀን ኧረ በጣም እኔ ድብርትን አልቻልኩትም፣ በምንድን ነው ልላቀቅ የምችለው ይላሉና እንዲህ ሰብሰብ ብሎ አንዳንድ የማየር መቀየሩ የተሻለ ሚንስ ይፈጥራል ብዬ አስባለሁ። ያው ታሪኩ እንዳለ ነው። መቅሰም ያለብንን ነገር ብቻ ነው ያወራሁት። አዲስ ነገር ዛሬ ሀቢብ ራሄል እንደወደደ ለሁሉም ተናግሯል። ነገ ላይ ምን ደረጃ ይደርሳሉ የሚለውን እናያለን። በዚሁ እናብቃ መሰለኝ። መልካም ቆንጆ መልእክት ነበረ ከቢንጅ መሐመድ የተላለፈላችሁ። እንግዲህ ሌላ ምንም የምንለው ነገር የለም። ባላችሁ በሰላማችሁን ያብዛላችሁ። ክፍል አንድ ጀምረን በአላህ ፍቃድ ወደ እናንተ ማድረሱን አንችነሽ እንቀጥላለን። አዲስ ለገባችሁ ለምትመጡ፣ እንደ አዲስ ደግሞ የራሳችሁን አቋም አስተካክላችሁ በዚህ አይነት መልኩ ራሳችን ለመገሰጽ ያህል እንሻላ በአላህ ፍቃድ ወደ እናንተ እናደርሳለን ብለን እናስባለን። በዚህ አጋጣሚ ሌላ ቲዩቦች ላይ የሚለቀቁ በእኛ ፍቃድ አይደለም፣ እኛም የምናውቅበትም አጋጣሚዎች የለም። ግን ያው መልቀቃቸውን እኛ ሀቂቃ ምንም አይከፋንም። ካሳተን ቴሌግራም ሳፕላይ ቢሆን ቲዩብ ላይ ግን ወደኛ ጆይን እንዲያደርጉ ስለምንፈልግ እንግዲህ የተለያዩ ጣቢያዎች ስማችሁ መጥቀስ ሊያስፈልግ ይችላል። የምትንቀሳቀሱ እህቶችና ወንድሞች ከዚህ በኋላ ባለው ሁኔታ ወደ ዶክተር ዘኔ ቲዩብ ተቀላቅለው ፕሮግራሙን ከምንጩ እንዲያደምጡ ብታደርጉ መልካም ነው። በአላህ ፍቃድ ማለት ነው። እስካሁን ስላደረጋችሁት፣ ስለ ፕሮሞት ስላደረጋችሁም፣ ስላስተዋወቃችሁም፣ ሰዎችም መልእክታቸው እንዲደርስ ስላደረጋችሁም የሚከፋን ነገር የለም። ግን ሆኖም ሳለ ግን እኛ በዚህ አይነት መልኩ እንደ አዲስ ልንሰራ ልንገደድ ነው ቢያንስ ማለት ነው። እና እነዚህ ነገሮች ስላሉ ሁላቸውም በዚህ አጋጣሚ ወደ ግሩፕ ጆይን ብለው እንዲገቡ ማድረግ ብቹ ባይሆን ደግሞ እንሻላ ከሚተላለፉት አሁን ከቀጠልናቸው ፕሮግራሞች በኋላ ፕሮግራሞች ባሉበት ቢቀጥሉ። ምክንያቱም በአጋጣሚ ሆነ እኛ ያው ሙስሊሞች ነን ከመተዛዘን አንጻር ነው እንጂ ምናልባት በኮፒራይት ብዙ ነገሮችን ልንጎዳዳ እንችል ይሆናል። እና እንደዛ ከመሆኑ በፊት ሁላችንም ተሳስበን ሙስሊሞች ነን፣ ተደጋግፈን መሄድ እንዲኖርብን ብንደራረግ መልካም ነው ብዬ አስባለሁ። ባላችሁ በሰላማችሁን ያብዛላችሁ። ሼር፣ ሰብስክራይብ፣ ላይክ በማድረግ ዶክተር ዘይን ዩቲዩብ ይቀላቀሉ። እንዲሁም ደግሞ እንሻላ አሁን ያገቡት እህታችንም ሳዲያን እና እድው ሌሎችን ደግሞ ከበይሩት ስለተጋቡ ወንድማችን እድሪስ እና እህታችን ከድጃ ኸይርዲን ባላችሁ በሰላማችሁን ያብዛላችሁ። ደስ ብሎናል። ባረከላሁ ለኩማ ወባረከ አለይኩማ ወጀማአ በይነኩማ ፊል ኸይር ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ።